ብዙዎች በኢትዮጵያ ብዮት የወጣቶች ተሳትፎ በሚገባ አልተጻፈም እያሉ በሚቆጩበት ወቅት በኢሀፓ በህዋትና በሌሎችም ድርጅቶች ውስጥ ተሳትፎ የነበራቸው የጊዜው ወጣቶች የዛሬ ጎልማሶች ከራሳቸው የህይወት ጉዞ ጋር እያጣመሩ መጽሐፍ ጀምረዋል ከእነዚህ መካከል በተለይ ከቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪዎች የፖለቲካ እንቅስቃሴ አንስቶ የኢሃፓን ድርጅታዊ እንቅስቃሴ ዘመኑን የዘመኑን አስተሳሰብ ያስቃኝን የህይወት ተፈራ ታወሪን መጽሐፍ ነው በሚለው ብዙዎች ይስማማሉ ደራሲዋ ህይወት ተፈራ በ965 በቀዳማዩ ኃይለሥላሴ ዩኒቨርሲቲ ተማሪነቷ በህቡ ስለተዳራጁ የፖለቲካ እንቅስቃሴዎች በኢሃፓ የወጣቶች ሊግ ስለነበራት የፖለቲካ ተሳትፎ በዚህ ሳቢያም ከ 8 ዓመታት በላይ በእስር የቆየችበትን ዘመን ታሪክ በመጽሐፉ አቅርባለች ህይወት ተፈራ ከዚህ በኋላ ወደ ውጭ በመሄድ በካናዳ ዮርክ ዩኒቨርሲቲ አፍሪካን ስታዲስ ና አንትሮፖሎጂ ቢኤ በመቀጠልም ከጉልፍ ዩኒቨርሲቲ እዛው ካናዳ በሶሲዮሎጂ ና አንትሮፖሎጂ የኤሜ ትምህርቷን አካሄዳለች ለረጅም ዓመታት ከኖረችበት ከካናዳ ወደ ኢትዮጵያ በመመለስም ታወሪን የተባለውን መጽሐፏን አሳትማለች በቅርቡም ይኸው መጽሐፍ ማማ በሰማይ በሚል ርዕስ በጌታ ወደ አማርኛ ተተርጉሞ ታትሟል። ህይወትን ለእንግድነት ከጋበዝኳት ቆይቻለሁ ከብዙ ማማለድ በኋላ ፈቃዱን ሰጥታን ዛሬ ተገናኝተናል ስለ ልጅነቷ ወጣትነቷ ስለ ተጓዘችበት የሕይወት መንገድ በተለያዩ ሳምንታት ዕድሜ በሰፊው ተጨዋውተናል ይህን ውይይታችንን ከመጽሐፉም እያጣቀስን እሷም እኛም በመረጥንላችሁ ሙዚቃ እያሳረፍን ለዛሬ የመጀመሪያውን ክፍል ይዘንላችሁ ቀርበናል የምታደምጡት የሸገርን የቅዳሜ ጨዋታ ነው ለሁላችሁም በያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን ሸገር 121 የእናንተ ሬዲዮ ህይወት እንዴት ነሽ ደናነሽ ወይ አዲስ አበባ እንዴት ይዞሻል ጥሩ ነው እንደምን በጣም አመሰግናለሁ ይህን እድል ስለሰጠሽኝ አንቺ ብዬ ጀመርኩኝ ሌላ ጊዜም አንቺ ስለምል ነው ርግጥችግር የለ እንግዳ አንቱ ተብሎ ነበረ ችግር ው ጨዋታው ማይመች ብዬ ነው አንቱ ካልሽኝ እኔም ላል ይችላል ረጅም ጊዜ ከቆየሽበት ከካናዳ ለቀሽ አሁን ያለሽው አዲስ አበባ ነው በኢትዮጵያ ሳይንስ አካደሚ ውስጥ ስራ ጀምረሻል ይመስለኛል እዚህ ኢትዮጵያ ለመቅረት ወሰነሻል ማለት ነው ወስኛለ ከአንድ አመት ተኩል በላይ ሆነኝ ከመጣሁም የመጀመሪያው የእንግሊዝኛው ታዋሪን በታተመበት ጊዜ ከምረቃው በፊት አንድ ወር እንዲ እንዲህ ቀደም ብዬ መጣሁ ከዘመን አልተመለስ አልተመለስኩ በቃ በቅርቡም ለመመለስ ሀሳብ የለኝ ሽኝ በስተቀር እዛ ምንም የቀር ነገር የለ የለም ህይወታንችም ከጨዋታሽ እንደተረዳሁት በአሁኑ ወቅት የፖለቲካ ተሳትፎም ሆነ ፍላጎትም ጉጉትም ያለሽ አይመስልም እንግዲህ ወጣትነትሽን ከሰጠሹ የታጋይነት ዘመን አልፈሽ አሁን ያስሜት ጠፍቷል ማለት ነው ብዙዎቹ አሁንም ወይ በሌላ ወይም በቡድን ወይንም ደግሞ በግል ሀሳብ በመስጠትም ጭምር በፖለቲካ ጉዳይ ይሳተፋሉ አንቺ ፖለቲካውን በሲሪንጅ መጠሽ አወጣሹ እርም አለው ግን ያ ማለት ግን ምልሽ ስለ ሀገር ጉዳይ ወይም ስለ አለም ጉዳይ ግድ የለኝ ማለት አይደለም። ብዙ ተሳትፎ የነበረው ይሄ ከሂማኒቴሪያን ሰዎችን ከመርዳት ጋር በተያያዘ ነው ካናዳም ስሰራ የነበረው ኮሚኒቲያችን ውስጥ ባለ ድርጅት ውስጥ ነበር ወላጆቻቸው አይቪ የሞቱ ልጆችን እንረዳለን እዛ ደግሞ እናስተምራለን ስለ ችይቪ ኤድስ ስለዚህ ተሳትፎ ያ ነው ማህበራዊ ጉዳይ ወይም የማህበራዊ አገልግሎት አገልግሎት ወደዛ ሂዷል ታወር ብዙ ሰው ያነበበውና የተወያየበት መጽሐፍ ነው የአሁኑ ወጣቶች በጉጉት ተመልክተውታል ብዬ ገምታለሁ ብዙ ጊዜ ከሚሰጡት አስተያየትም ጭምር አንቺ በእነሱ እድሜ በነበርሽበት ጊዜ በሀያዎች ውስጥ ማለት ነው የተከናወነ ድርጊት ነው አሁን ባለሽበት እድሜ የተጻፈ ነው አሁን አንቺ በዚህ እድሜሽ የአሁኑ ወጣቶችን ሀሳብ እንዴት ትመዝኘዋለሽ ጉጉታቸውን ፍላጎታቸውን ከጥያቄያቸው በመነሳትም እንደ ሀሳብ ብሰጭበት እንግዲህ በጣም ከጠበኩት በላይ ወጣቶች መጽሐፉን አንብበውታል የውይይት አርስትም በየቦታ ሆኗል የቡክ ለብስ ሁሉ እንዲጀመሩ እንዲቋቋሙ አነሳስተዋል የተቋቋሙትም ደግሞ ብዙዎቹ እንደነገሩኝ ውይይት አድርገውበታል ከልጆቹ ጋር ተገናኝች አንድ ሁለት ቡክ ለብስ ጋ ካደረግኩት ውይይት በመነሳት ልጆቹ ብዙ ሀሳብ አላቸውም ሀሳብ አላቸው ማለት መሳተፍ ይፈልጋሉ በማህበረሰባዊ ጉዳይ ይሁን በፖለቲካ ይሁን በተለያዩ ነገሮች ግን የእኛ ትውልድ የነበረው አይነት መስዋዕትነት ከፋይነት እንዲ የመሳሰሉት ጉዳዮች ላይ እንዴት እንደሚያደረጉ ብዙ ግልጽ የሆነላቸው አልመሰለኝም ግን ደግሞ መሆንም የለበትም መሆን የለበትም ስል ያኔ ጊዜው የሚጠይቀው መስዋዕትነትን ነው መሞትን መታሰርን የመሳሰሉትን ነገሮች ነው አሁን ጊዜው እንደዛ አደለም የሚጠይቀውና ና እኔ መልስላቸው መልስ ጊዜው የሚጠይቀውን ነው የምታደርጉት እና ባላችሁበት ቦታ መሳተፍ ከቻላችሁ ባላችሁበት ቦታ ለውጥ ለማምጣት በምትሰሩበት አካባቢ በምትኖሩበት አካባቢ ለውጥ ልታመጡ ከቻላችሁ በቂ ይመስለኛል በበኩሌ ና ዋናው መሳተፍ ነው በማህበራዊ ጉዳይም በፖለቲካም ይሁን በሌሎች መሳተፍ ትልቅ ነገር ነው እና በዛ በኩል ነው አስተዋጽኦ ማድረግ የምትችሉት ብዬ እንግዲህ ከጥያቄዎቹ አንዱ ታወሪን ተስካይ ለምን በእንግሊዝኛ ተጻፈ የሚል ነበር አንችም እንዲተረጉም አድርገሻል ግን ምክንያት ያለሽ ይመስለኛል ህይወት በአማርኛ መጽሐፍ ቸግሮች አደለም አደለም እንግዲህ የተለያዩ ምክንያቶች በእንግሊዘኛ የጻፍኩበት አንደኛ ልጽፍ ስዘጋጅ ከመዘጋጀት በፊት ማለት አለሁ ብዬ ከማሰብ በፊት ትምህርት ቤት እዛ ካናዳ ኤሴ ያላቸው ስነ ጽሁፍ ያላቸው ኮርስስ በመወስድበት ሰዓት እጽፍ አለሁ በአማርኛ እጽፍ አለሁ በእንግሊዝኛ እጽፍ እና በሁለቱም ቋንቋ መጻፍ እችላለሁ የሚል እምነት አልነበረኝም ብዙ ራሴ የነጠራጠረው ስለነበረ አላስብም ነበረ በሁለቱም ቋንቋ ጽሁፍ እችላለሁ ብዬ ነገር ግን መጨረሻ ላይ ጽፋለሁ ብዬ ስነሳ ስለ አብዮት ሌሎች ሀገሮች ስለተካሄዱ አብዮቶች አብዮት ራሱ ምንድን ነው እንዴት ነው የሚካሄደው እንዴት ነው የሚነሳው የሚለውን ጥያቄ ና ከኛ አብዮት ጋር አያይዤ ትንሽ መጽሐፍ ውስጥ አናንድ ነገሮች ለማለት ፈልጌ ስለነበር ሳነብ የእኛ አብዮት ከአንድ ሁለት ሶስት ጽሁፍ ውጪ ብዙዎቹ በተለይ ከደቡብ አሜሪካ አብዮቶች ጋር በመደመር ያው አምባገነን መንግስት ነበረ ሰው ያህል ሰዎች ብዙ ሰው ገደለ እንዲህ አይነት ነገሮች ከማለት በስተቀር ስለኛ አብዮት ዝርዝር ነገር ብዙ የሚወራ የለም እና አሁን ይሄንን በዚህ ምክንያት ስለ አብዮታችን ትልልቅ ከሚባሉት አብዮቶች ማለትም ከፈረንሳይ በተለይ አስራ ዘጠኝ መቶ አምስቱ ሬቮሉሽን አብዮት ጋራ ስታወዳድሪው በግብታዊነቱ በጣም ተመሳሳይ ነው እና አይነተኛ ከሚባሉት ከነዚህ አብዮቶች እኩል ግብታዊነቱን በሚመለከት ነው እኩል ነው ለማለት ነው የፈለግኩት እና ደግሞ ሌላው ታሪክ ደሞ ሌላው ምክንያት ደግሞ ምንድን ነው እኔ ይሄንን ታሪክ እንደ ሰው ልጅ ታሪክ ነው ማየው እንደ ኢትዮጵያ ውስጥ ሊሆን ይችላል የተካሄደው ግን የሰው ልጅ ታሪክ ነው የሰው ልጅ ታሪክ እና ብዙዎች ለምሳሌ ብዙ ነገር ልታገኝበት ማለትም ሌሎች አገሮች ለምሳሌ አብዮት የተካሄደባቸው አገሮች እንደኛ ቢያነቡት ተመሳሳይ የሆነ ሁኔታ ውስጥ ያለፉ ሰዎች ስለሆኑ ከኛ ጋር የሚያመሳስል ነገር አላቸው ማለት ነው ሌላው አምባገነንት ስርአት ውስጥ የኖሩ ህዝቦች እኛም ጋር የነበረው አምባገነንት ስርአት ስታዩ ተመሳሳይነት አለው ለምሳሌ ደግሞ መለወጥን ማለት አሁን ለምሳሌ እኔ ጥናት ክበቡ ስሳተፍ ቆይቼ በኋላ ላይ የህቡ ድርጅት በምስር የሚሰራ ድርጅት አባል ተባልኩ እና የነበረብኝ ያደረብኝ ለውጥ በተለይ ደግሞ ወጣት ሊግ ውስጥ ገብቼ መሳተፍ ከጀመርኩ በኋላ ራሴ ላይ የመጣውን ለውጥ ሳየው ሙሉ ለሙሉ የሆነ ለውጥ ነበረ እና እንደዛ አይነት ለውጥ በፖለቲካ ብቻ አይመጣም ለምሳሌ ሃይማኖትን ብትወስጂ ከአንድ ሃይማኖት ወደ ሌላ ሃይማኖት ሲሄዱ ሰዎች ሲቀይሩ ወይም ደግሞ እዛው ሃይማኖታቸው ውስጥ ሆነው ግን ሃይማኖታቸውን በጣም አጥብቀው ሲይዙና መለወጥ ሲጀምሩ አንድ አይነት ነው ለውጡ ብዬ አስባለሁ ትራንስፎርም አዎ እንግሊዘኛውን ቃላ ብዬ ነው እንትን ረገው ሌላው እስር ቤት እስር ቤት በምንም ግቢ በምንም በጣም ተመሳሳይ ነው የአብዛኛው እስረኛ ህይወት ስለዚህ እስር ቤት የነበሩ ሰዎችም ተመሳሳይ ልምድ ስለነበሩ ስላሳለፉ እዛ ውስጥ ከነሱ ህይወት ጋር የሚመሳሰል ነገር ያገኙበታል ብዬ ገምቻለ ስለዚህ በነኝና በሌሎችም ጥቃቅን በሆኑ ምክንያቶች የተነሳ የሰው ልጅ ታሪክ አድርጌ በማየት ነው አንዱ ምክንያት ሌላው የአፍሪካን ስነ ጽሁፍ በምታይበት ጊዜ ብዙ ጊዜ ተወካይነት የለንም ማለትም አሁን ለምሳሌ አንድ ጊዜ ያስታውሳለው እዛ ዮርክ ዩኒቨርሲቲ ስማር አፍሪካን ሊትሬቸር ወይም የአፍሪካ ስነ ጽሁፍ ኮርስ ወስጄ ነበር እና ከጋና ነው ሁሉ አገር ማለት ትችያለሽ ተወክሏል ወደ ሀያ ምናምን አይነት መጽሀፎች ሰርተናል እና ከዛ ውስጥ እኛ የለንም እና አስተማሪያችን ጠራኝና ባክሽን እኔ ፈልጌ ያጣሁኝ ላገኝ አልቻልኩም እና የምታቂው መጽሀፍ ካለ አስገባዋለሁ እዚህ የንባብ ሊስት ውስጥ አለኝ እኔ በዛን ሰዓት ማንንም ማግኘት አልቻልኩም እና ሌላ ለምሳሌ አሁን እንደ የኢትዮጵያ ስነ ጽሁፍ አይደለም ወይ ሊባል ይችል ይሆናል የዳያስፖራ የሚባለውን ስነ ጽሁፍ ብታይ ግን ዳያስፖራ ስነ ጽሁፍ አሁን ነጋ መዝለቂያ ወይም ድናው መንግስቱ የመሳሰሉት ዳያስፖራ ሊትሬቸር ናቸው ማለትም ለምሳሌ አሁን ነጋን ብታዩ ኢትዮጵያዊ ካናዳዊ ነው የሚባለው ወይም ድና መንግስቱ ኢትዮጵያዊ ወይም አሜሪካዊ ነው የሚባለው እኔም ካናዳዊ የባሳትብና ተዋሪ እንደስካይዛን ቢታወቅ እንደሱ ነው የምባለው ና እነኚህን ኢትዮጵያ ለብቻዋ የኔ ናቸው ልትላቸው አትችልም ወይም ካናዳ ወይም አሜሪካ እንደሱና ና እነዚህም እንኳን ሙሉ ለሙሉ የኢትዮጵያ ናቸው ብሎ የሚያሰኝ ነገር የለውም እኔ እዛ አፍሪካን ሊትሬቸር ውስጥ እገባለው ብዬ ተስፋ አርጌ ባይሆንም ግን ደግሞ ሙከራ ሙከራ አይነት ነገርም ነው እንግዲህ በእንግሊዝኛ የተጻፉ በጣም ጥቂት በጣት የሚቆጠሩ ስነ ጽሁፎች አሉ ይገር ወርቁ ወርቆ እና ሌሎቹ ደግሞ ትርጉም አለ ግን አፍሪካን ሊትሬቸር ውስጥ በአብዛኛው ቢያንስ ኔ ካናዳ ሳይ እዛ ውስጥ አይስገባቸው አንደኛ ብዛትም ስለሌላቸው እሱም ይመስለኛል እንግዲህ ሌላው እንትኑም ደግሞ ምንድን ነው አንደኛው ሌላው ምክንያት እኛ አሁን ውጭ ሀገር እንግዲህ ወደ ሀያ ስድስት አመት ሊጠጋ አካባቢ ኖር ያለው እና የሁለት አለም ሰዎች መሆናችን መረሳት የለበትም ኢትዮጵያዊ ነኝ ብለሽ ብትም እዚያ ድገሽ ብትጅም እዛ ደግሞ የምትይዣቸው የባህል አይነቶች ወይም ሀሴቶች አይነት ነገሮች አሉ ቋንቋም ራሱ እንትን ያደረግሻል ና አለ ስለዚህ እሱም አንድ ምክንያት ነው ልልሽ ነው ሌላው ግን አንድ ማለት የምፈልገው ነገር ምንድን ነው በእርግጥ ጥያቄው ለምን ይነሳል አደለም ግን መጨረሻ ላይ የጸሐፊው ምርጫ ነው በምን ቋንቋ ራሱን መግለጽ እንደሚፈልግ እና ይችም ነገር ብትታይ ጥሩ ይመስለኛል አንባቢዎች የተለያየ ቋንቋም አለኛ ማገር እኮ አንደኛው ላይ ነው በእርግጥ አማርኛ ኦፊሽል ቋንቋችን ስለሆነ ነው ለምሳሌ አሁን አንዳንድ ጊዜ የታሪኩ ባለቤት የኢትዮጵያ ህዝብ ነው የሚል ነገር አለ እርግጠኛ አደለውም እንደዛ አለ መሆኑ ማለት ነው የኔ ታሪክ ነው የጌታቸው ማሩ ታሪክ ነው የሌሎችም ሰዎች ታሪክም ነው ግን ኢትዮጵያ ደግሞ የኔ ታሪክ ነው ብላ ሙሉ ለሙሉ እንደምትቀበለውለ እና እንደዚህ ናቸው ባጭሩ ምክንያቶች አብዮት ላልሹ ጉዳይ የኢትዮጵያ አብዮት በአብዛኛው በወታደራዊ አገዛዝ ስር ልክ እንደ ሌሎች የአፍሪካ ሀገሮች መፈንቅለ መንግስት ተካሂዶባቸው በወታደር እንደሚተኩ መንግስታት ደብዝዞ ጠፍቷል እና ያ እውነተኛው ነገር መገለጥ አለበት የሚል ነው እና ትክክለኛ ነው አለም ማወቅ አለበት ማለት እኛም እንደዚ አይነት አብዮት ካሄደናል መፈንቅለ መንግስት አይነት ሳይሆን ትክክለኛ የሆነ አይነተኛ የሚባል አብዮት አካሄደናል ደረጃ ኢምፓክት ማለት ነው ደረጃ የፈረንሳይ ወይ የራሽን ሬቮሉሽን ያደረገውን ያህል ሌሎች አብዮቶች የማስነሳት ነው በሚሊየን የሚቆጠሩ ህዝቦችን የማነቃቃት የማደራ እንደዚ አይነት ነገር ላይኖረው ይችላል አፍሪካ ውስጥ ቦታ አለው የሚባል ነገር አለ ግን ደግሞ ከነዛ ኩል አይሆንም በዛ ደረጃ ስታዩ ከነሱ ኩ ልታስቀምጫ አትችም ግን አነሳሱን ግብታዊነቱን ስታስርአትም ስታይ አንስም ከማንም አብዮት ነው እንግዲህ አንዳንዶቹ ከመጽሐፉ ላይ በኋላ እንመለስበታለን መጽሐፉንም አንዳንድ ነገሮች እያነሳ እንነጋገራለን መጽሐፉ የአብዮትና የፍቅር ታሪክ ነው ይላሉ እንግዲህ ብዙዎች በዚህም አስተያየታቸውን ሰጥተዋል አንዳንዶቹ የፍቅር ታሪክ ነው ይላሉ አንዳንዶቹ የአብዮትና የፍቅር ታሪክ ነው ይላሉ አንቺ በአብዮትና በፍቅር ታሪክነቱ ምትስማሚ ይመስለኛል አው እንግዲህ ምልሽ እኔ ስነሳ አነሳሴ ስለ ፍቅርም ስለ ለመጻፍም አልነበረም ግን ለራሴ ጌታቸው ማሩ ከሞተ በኋላ የገባሁት ቃል ለራሴ ነው ጌታቸውን የአደራሽን ብሎ አላለኝም ግን ይህን ታሪክ እጽፋለሁ ብዬ አንድ ቀን አስባለሁ ነበር እና ከዛ አንጻር ነው እና የፍቅርም ታሪክ አርጌም አላየውም ምልሽ የፍቅር ታሪክ እኮ በጣም ትንሽ ነው እንደውም ብዙ ሰዎች እንዴ ትንሽ የሰው ታሪክ አርጊው እንጂ ሁመናይዝ አርጊው አይነት ነገር ግንኙነታችሁ በጣም እንደው ሜካኒካል አይነት ይሆናል ይላሉ ነበረም ምክንያቱም ሁኔታው እንደዛ ነው ቅድሚያው ለትግሉ ነው እንጂ የምትሰጩ ስለ ራስሽ እንትን አ እኛ ቁጭ ብለን ስናዋራ እኔ ስለ ግላችን ስናዋራ አይለኝም በሙሉ ስለ ስራ ነው ስለየሚካሄደው ሁኔታ ነው እና እንደ ፍቅርም ታሪክም አላየውም እዚህ ላይ ምናልባት ይሄ መጽሐፍ አንድ አስተዋጽኦ ያደረገው በግልጽ ሰዎች ያልተነጋገሩበትን መረጃ ስለ ኢሀፓ አደባባይ ማውጣቱ አንድ ትልቅ ቁም ነገር ነው የነበረውን አሰራር አደባባይ ላይ ማውጣቱ አንድ ትልቅ ቁም ነገር ነው ፍቅር ማነስ አለበት ብዬ ሳይሆን በአብዛኛው የዛ ዘመን የዛ አብዮታዊ እንቅስቃሴ አብዮታዊ ትግል ታሪክ ነው ማለቱ ነው የሚሻለው እንግዲህ ቀደም ብሎ የተጻፉት ጽሁፎች በአብዛኛው የፓርቲውን እንቅስቃሴዎች በቡድን ደረጃ ያስቀመጡ ጽሁፎች ነበሩ እንግዲህ ሁለት ጽሁፎች አንደኛው የቆንጅትና ይሄኛው ከዛም በኋላ ደግሞ የተጻፈው የአሲምባ ፍቅር የሚለው እነኝነኝ ናቸው እንግዲህ ወደ ሰው ደረጃ ያመጡት በቡድን የተሰራውን ስራ ወደ ግለሰብ ደረጃ ያመጡት ያው ጥናት ያደረጉበትም ሰዎች እንደተናገሩት እና በአብዛኛው ቁም ነገሩ የአንድን ህቡ እንቅስቃሴ የሚመራ ድርጅት አሰራሩንና በውስጡ የነበረውን ነገር አደባባይ ላይ ማውጣቱ ነው ትልቁ ነገርና የዛ ታሪክ ነው ማለቱ ነው የሚሻለው አዎ የዛ ታሪክ ነው እንደገና ደግሞ የሰው ታሪክ ባልሹም የግለሰቦች ታሪክ ነው ማለት እኔም ግለሰብ ነኝ ትውስታ በምጽፊበት ጊዜ በአብዛኛው ስለ ራስሽ እና ሌሎችም አካባቢዎች ስለምታቂያቸው ስለ ስለተዳረጉት ድርጊቶች ስለሆነ የግለሰብም ታሪክ ነው አይትሹ እንደሆነ ለምሳሌ ኢቭን ስለ አብዮት ስናገር ስለ አብዮቱ ስናገር የአዲስ ሰዎች መምጣት ነው አብዮቱን ያመጣው ምክንያቱም ሁለት የሀሳብ ክፍሎች አሉ አንድ ስርአቱ አርጅቶ እንዲሆነ ስትራክቸራል አናልሲስ የሚባል መዋቀራዊ ትንተና ማለት እና ሌላው ደግሞ ለሰው ልጅ ቦታ መስጠት ማለት ነው ሂማን ኤጀንሲ የሚሉት በእንግሊዝኛው እና እኔ ለሰው ልጅ ነው ቦታ ን አብዮቱን እንኳን ስገልጽ ስርአቱ እንዲሆነ አርጅቶ ምና አላልኩም የአዳዲስ ሰዎች መምጣት በየቦታው ለምሳሌ መካከለኛው መደብ ብታይ የዛ መደብ መምጣት ተማሪ ውስጥ አዲስ አይነት ተማሪ ማርክሲዝም ሌኒዝምን ታጥቆ የመጣ እንዲህ እንደ አይነት እንትኖች ነውና ከዛ የመነጨ ነው ስናገርም የሰዎችን ስም እየጠራው እምበዋ መጣ ወይ ይ ነው እንዲህ እንደ አይነት ነገር እያልኩ የምጽፈው ሰዎች ናቸው መጨረሻ ላይ ነው ሁሉን ነገር የሚያደርጉት የሚፈጽሙት ስርአትንም አወቁም አላወቁ የሚገነቡ የሚያፈርሱ ሰዎች ናቸው ስለዚህ ለሰዎች ቦታ ለመስጠት ከመፈለግ የመጣም ነው እንመለስበታለን እሺ አንቺ ዩኒቨርሲቲ በገባሽበት ጊዜ የነበረው ዘመን የተማሪ ንቅናቄ የሚለው ሀሳብ ወደ አንድ ሪዮት አለም የተጠቃለለበት ጊዜ ነበር ይመስለኛል ስለዚህ እሱን እንመለስበት አሁን ህይወት ማናት ለሚዱ ሰዎች ወደኋላ መለስ ብለን ከመነሻሽ እንንገራቸው ህይወት የተወለድ ጅጅጋ ነው በሁለት በሶስት አመትሽ ወደ ሀረር ከተማ ሄዳችሁ አባትሽ ወታደር ነበሩ ፖሊስ ኮሚሽነር ነበር ጅጅጋ ፖሊስ የአውራጃው ነው ምናምን አዛዥ እንዲህ አይነት ነገር ነበር ይመስለኛል ግን በዛን ሰአት እናትና አባቴ የተለያይተው እናቴ ወደ ሀረር መጣች እሱ ወደ ድሬዳዋ ሄደ እና እንግዲህ ሁለት አመት ቢበዛ በዛ እድሜ ላይ ነው ወደ ሀረር የመጣሁት እና ያው ከዛ በኋላ ማቀውም ሀረርን ነው ሀረር ጌ ማደግ ነው ልልሽ ነው ደማቅ ነው ሀረር የብዙ ባህሎች ስብጥር ነው ቋንቋው እንደዚሁ ብዙ አይነት ነው እና ምን አይነት ነው ሀረር በእንግሊዝኛው ምናልባት ኮስሞፖሊተን የሚሉት አሁን ያልሹ አይነት ነው ብዙ ድብልቅልቅ የህዝብ አይነት ያለበት ቦታ ነው በእርግጥ ሁለት ልዩነቶች አሉ ልዩነት ስልሽ በመጥፎ መንገድ አይደለም አንዱ ያው ሃይማኖት ነው የሞስሊም ኮሚኒቲ አለ ሌላው ክርስቲያን ኮሚኒቲ አለ በዚህ በሁለቱ ከዚህ ውጪ በሌላ መንገድ ልዩነት ሲደረግ አላቅም ብዙ የሞስሊም ኮሚኒቲ የሚኖረው ጀጎል የሚባለው ውስጥ ነው ከጀጎል ውጪ ነዋሪውና መጤው ወይም ሴትለሩ የሚባሉት ናቸውና ከግንቡ ውጭ የሚኖረው ያው ክርስቲያኑ ነው ፍራንክሊ ማን ከየት እንደመጣ ብዙ ማታቂ እኔ ጓደኞቼ ወላጆቻቸው ከየት እንደመጡ አናቅም አታቂም ስታድጊ አዲስ አበባ እስከመጣ ድረስ አንዳንድ ጓደኞቼ ከየትኛው ኤትኒክ ግሩፕ እንደመጡም እንኳን እንኳን አላቅም ነበረ እና እንደዛ አይነት ያ ይመስለኛል ለህዝቡ ትንሽ ላላ ማለት ብዙ ነገሮች ላይ ጥብቅ ብለሽ ማክረር አዎ ማክረር አይነት ነገር አታይበትም ብዙ ነጻነት የሚሰማው ህዝብ ነው ካረ ለምሳሌ አሁን እኔ እዚህ ጋር ቁጭ ብለሽ መጥቼ ሻይ ጠጥቼ አብሬሽ ማ ታሪክ ልነግርሽ የራሴ ሚስጠር ብሎ ሌላው ሰው ሊይዘው የሚችለውን በአንድ ጊዜ ልነግርሽ ይችላለሁ እና ያ አይነት ግልጽነት ያ የነጻነት ስሜት ብዙ ሀረር ላይ ታያለሽ አደርኛ ኦሮምኛ አትችም አልችልም ለምንድን ነው መሰለሽ እኔ ብቻ አደለሁም አደርኛ እና ኦሮምኛ ለመናገር ጀጎል ውስጥ ማደግ አለች አሁን ኮ የሚኖሩ ሌሎቹ ከሞዝለም ኮሚኒቲ ውጪ ያሉ በጣም በደንብ ነው የሚናገሩ አንዳንዶቹ እንዳውም አማሮች ናቸው ብለሽ ግን በአደርኛ አክሰንት ነው አማርኛ የሚናገሩት በደንብ አይችሉም አማርኛ ከዛ ውጭ ያለው ግን ያው አማርኛ ነው የምታዋሪው የምትጫዋቸው አማርኛ ከሚናገሩ ልጆች ጋር ነው ትምህርት ቤትም በአብዛኛው ቁጥራቸው ደግሞ እንዳሁኑ አደለም ትንሽ ነው አደር የሆኑም እንዲሁም ኦሮሞማ ብዙ አቃውም አልነበረኝም እና ታቂ ቋንቋ አማርኛ ነው ለማንኛውም ግን አንድ ነጻነት ይሰጣል ስቲ በልጅነትሽ ደጆቶ መጫወት ነውር የለውም ኩሽኔታ መግፋትም ይሁን እንዲህ እንዲ አይነት ጨዋታዎች ችግር የለም ረ በጭራሽ እኛ አሁን አንድ ጓደኛ ልችኝ መጽሐፉ ላይ የዲት አበበ ብያልኮ ስማን ቀይሬ ነው አሜሪካ ነው የምትኖረው አሁና በመሰረቱ መንገድ ላይ ነው ያደግ ነው ማለት ትችላለሽ ማለት ምን ጨዋታው መንገድ ላይ ነው ቆርኪ ትጫዋቻለሽ ካርታ ትጫዋቻለሽ ብይ ትጫዋቻለሽ ኩሽኔታ ትጫዋቻለሽ ሰኞ ማክሰኞ ትጫዋቻለሽ እና መንገዱ ላይ ራሱ ዋናው አስፋልቱ ላይ ነው የምንጫወተው ይህንን ጨዋታ እኛ ትንሽ እያለን ብዙ መኪና የለም ከስንት በኋላ አንድ መኪና ቢያልፍ ነው በአብዛኛው ጋሪ እንደዚህ ነው ጋሪው ከመጣ ትንሽ ዞርት ይለታለሽ በቃ ትጫዋቻለሽ እና ይሄ ብዙ ልጆች አካባቢ ያለ ነገር ይመስለኛል ስናድግም እንዲሁ መንገድ ላይ ነን እና አሁን ቅርብ ጊዜ ጓደኛይን ግን እንዴት ነው እኛ እንደዛ መንገድ ላይ እንደዛ ትን ምንለቀቁ ምንዞረው እንደዛ ትዚ ፖሊስ ጣቢያ አንደኛ ፖሊስ ጣቢያ ነው እስር ቤት አለ እና ግንቡ ላይ ጥሩ ላይ ግንቡ ላይ ቁጭ እንል ነበር እኛ ከስር ይታዩናል እስረኞቹ ጠባይ ዘቦቹ ግን ማንም ተነሱ ብሎን አያውቅም እና እንዴት ነው እንደሱ ማድረግ የምንችለው ስላት እንዴ ያኔ ኮ ግዛቱ የኛ ነበረ አለች ከተማውን ተቆጣጣ ማለት ነው እና እንደሱ እና እኔ ምንም ቁጥጥርም እንደዚህ ብዙም አልነበረብንም እንግዲህ በማንነትሽ ላይ ተጽዕኖውን እንዲያዩ ስለፈለግኩኝ ነው እንዲህ ብ አይነት ነጻነት ውስጥ ማድረግ የሚሰጠው ነገር አለ በኋላ ለሚመጡት ጉዳዮች ክፍት አምሮ ና ፈቃደኝነት እንዲኖር ያደርግሻል ይመስለኛል ብዙ ቦታ አሁን መጽሀፍ ውስጥም አናንድ ነገሮች ወይ ለምሳሌ የሰራቸው ጥፋቶች ሊሆኑ ይችላሉ ስህተቶች በግልጽ መናገሬ ይገርማቸዋል እኔ ግን ምንም አይገርመኝ ምክንያቱም በቃ እንደዛ ነው የሚሆነ በግልጽ መናገር የሚፈቀድበት አስተዳደግ እንግዲህ ሌላው ሀረር የሙዚቃ የፊልም እንዲህ እንዲህ የመሳሰሉትን መጽሐፍ የማንበብ ላይብረሪ መሄድ የከተማ ጉዳዮች ናቸው እነዚህ እና እነዚህ እነዚህን ደግሞ እነኝም አላቸው እንዴ በጣም አንደኛ እኔ መጽሐፍ መቸም ከቤቴ ነው የጀመረው እናቴ በጣም መጽሐፍ አንባቤ ናት አማርኛ መጽሐፍ ትምህርት አያቷ ዋጋ ነው ያደገችው ና እስከ ዳዊት ድረስ ደግማለች እና በጣም ታነባለች መጽሐፍ ቤታችን በሙሉ መጽሐፍ ጋዜጣ መጽሄት ምናምን የመሳሰሉት ናቸውና ከስር ከስር እኔ ማነባለሁ ለመድኩኝ አባቴ መጽሀፍ አንባቤ ነው እንግሊዝኛ መጽሀፍ ያነባል እና እና ሌል ጠይቀን ሲመጣ የሰተኛል መጽሀፍ በኪሱ ይዞት የመጣው ነው እና እነዚህ ነገሮች ና ትምህርት ቤት ስገባም ላይብራሪ ይሄዳለሁ እኔ አስታውሳለሁ ላይብራሪ ብዙ ልጅ አይሄድም ወይ አስተማሪ ትዝለኛል ብዙ መጽሀፎች ሁለተኛ ደረጃ ምያለው ላይብራሪያን እየመረጠ መጽሀፍ ይሰጠኝ ነበር ቶሎ አንብቤ መልሳለሁ እንደገና ደግሞ እንደዛ ነበር የሚያደረግልኝ ና እነዚህ እነዚህ ነገሮች ረድተዋል ግን ፊልም የመሳሰሉት ነገሮች በጣም ብዙ ሰው ፊልም ይገባል ማይገባ ሰው በጣም ጥቂት ይሆን ይሆናል ብዬ ገምታለሁ እንግዲህ በጊዜው የአሜሪካ ፊልሞች ወይም ፊልም ህንድ በዋነኛ ደረጃ የህንድ ፊልም ነው ያው በግሩፕ ገብተሽ ታለቅሻለሽ እና ሌላ ደግሞ ዘፈኑ ፓርቲ ይደረጋል ኤቨርግሪን አዎ ስም ነበረ ደግሞ ኤቨርግሪን ፍሬንድስ እኛ ነን ወደ ስምንት ነው እንደዚህ ሴቶችና ሁለት ወንዶች ነበሩበት ሌላ ሙቪንግ ስታርስ የሚባሉ ነበሩ ኩን ኦፍ ሺባ ደግሞ የሚባሉ ብዙ አልቆየም እሱ ስማቸው ግን እንደዛም ነበሩ እና እነዚህ ሁሉ በየሳምንቱ ብቻ የሆነ ቦታ ፓርቲ ትጠራ ያለሽ ወይ ራስሽ ትደግሻል የቀን ነው ማታማ ማታ አስራ ሁለተኛ ክፍል ሆነን ግራጁዌሽን ፓርቲ ተብሎ ለመጀመሪያ ጊዜ ማታ እዛ ግን አንድ ሁለቴ ጠፋፍተን አለሙያ ኮሌጅ ሄደን ያው አንዱ ጓደኛ ጋ ምናምንቲ እንጂ በአብዛኛው የቀን ፓርቲ ነው አዲስ አበባም እንግዲህ በዛ ጊዜ ይመስለኛል በስልሳዎቹ መጀመሪያ እንደዚህ አካባቢ ይመስለኛል ና ብዙ አይነት እንደዚህ ግሩፖች ነበሩ በየቦታው እንዲህ ተቧድ ነው ፓርቲ ይደግሳሉ እንዲ እንዲ አይነት እንቅስቃሴዎች ነበሩ ለማለት ነው ንቁ የነበርሹው ልጅ ህይወት አንድ ቦታ ላይ በድንገት እንደዚህ ቅስምሽ ስብር ይላል ወደ ውስጥ ትገቢያለሽ እና ህመም ነው ይመስለኛል እዛ ውስጥ የከተተሽ ስለ እሱ መነጋገር እንችላለን ምክንያቱም ትልቅ ምዕራፍ ይመስለኛል ይሄ በህይወቴ ውስጥ ትልልቅ ብዬ የምላቸው ምዕራፎች ብዬ ከምጠራቸው አንዱ ነው ለመጀመሪያ ጊዜ ሲዘኝ እንዳውም በሽታ መሆኑንም አላወቁም አሁን አለች እንዲሁም ጓደኛ ከአሜሪካ ነገር መታ እሷናት በሽታ እንደሆነም የነገረችኝ እንቅርት ሲያብጣቃለሁ ከዛ ውጭ ግን ሌላ የሚያብጥ በሽታ እንደዚህ እንዳለ አላቅም እና ሲነገረኝ የበሽታው አይነት በቃ ምንም ልነግሽ አልችልም ደግሞ ትንሽ ብለሽ አስራ ስድስት አመት ሌላ ጾታ ምናም ታይበት ጊዜ ምስልጊዜበት ጊዜ ስለሆነ እንደዚህ አይነት ትን እንደ ትልቅ አደጋ ነው የምትቆጥሬው እና ያኔ ደግሞ ትንሽን በሽታም አይመስለኝም በኋላ ምልሽነት ኤች አይ ቪ ካንሰር ምናምን የመሳሰሉት ነገሮች ሲመጡ እሱ ቀሎ መጣ እንጂ ሰዎቹ ላይ ሲሞቱ ነው የምታቂው ሲስሉ ነው ምታቂው እኔ ባያስለኝም ግን ወደዛ ያመራብኛል ና እንደውም በቃ ሰው ሁሉ የበለጠ ይሸሸኛል የሚል ፍርሀት ነበረ ና ጓደኞች እንኳን አያቁም እንደሚያመኝ እንደነበረ ያው በቤተሰብ ውስጥ ቀስ ተብሎ የሚወራ ወሬ ነው ቤተሰብም አያወራውም ለውጭ ሰው እና ትንሽ እንትንም ያሉ ራቅ ያሉም ሰዎችም ያች የሚያማት ናት ምናምን ይላሉ እና እሱስ ሁሉ ነው ብዙ ተጽዕኖ አለው እና በአንድ ጊዜ ቅስሜ የተሰበረ ና በቃ ስለ ራሴ ማዘን በእንግሊዝኛው ዲፕሬሽን የሚሉት ነገር ውስጥ ራሱም ደግሞ ሳነብ ያስገባል ይመስለኛል እዛ ውስጥ ና እነዚህ እነዚህ ነገሮች ህይወቴን በጣም ቀየሩት እኔ እንዲህ ቀዥቃዣ ምናምትዩ ልጅ አልነበርኩም ግን ትምህርት ቤት ክፍል ውስጥ እንደውም በጣም ረባሽ ነበርኩኝ ጨዋታለው ስቃለው ግን በአንድ ጊዜ ያ ሁሉ ነገር ክስም ነገር አለ እና በቃ ህይወቴን በሆነ የቀየረው ነገር ነው ግን ትልቁ ነገር ምንድን መጽሐፍ ውስጥም ላነሳው የሞከርኩት ያፓ በገባሁበት ሰአት እንደዛ ስለ ራሴ ቁጭ ብዬ ጧትና ማታም አስበው ያ ሴልፍ ፒቲ ነገር አለ አደለ ሀዘን ምናምን ህይወቴ ያበቃ ያለቀልኝ ነገር አድርጌ ነበር ሞታ አለውም ደግሞ ብኖርም ምንም በቃ እንደ ጠባሳ በጠባሳ ወኜ ምናአላል እንትን እንደዛ አድርጌ ነበረ ና ሳምባ ነው አዎ ግን ሳምባዬ ላይ አልወጣም የወጣው አንገቴ ላይ እዚህ እጄ ላይ እግሬ ላይ እንዲ እንዲህ ቦታዎች ነው እና እሱ ራሱ በየቦታው መቀደዱ ማለቱ ምናም እሱ በጣም ትልቅ ተጽዕኖ ነበረው ኔ ላይ የስነ ልቦና ልበለው እና ኢሀፓውስ በገባሁበት ጊዜ ከዛ ለራስ ነው ሴልፍ ፒቲ ብለሽ ከምትዩ አወጣኝ እንደውም መድኃኒት ብሎ አቆምኩኝ እንደም ትዝም አይለኝም ነበርና ጉዳይ ሌላ ሆነ አዎ እና እንዳውም የሀፓንም አመሰግነው በዛ አንዱ ትልቁንትን በዛ ነው አወጣኝ ኮምፕሊትሊ ከዛ ውስጥ አውጥቶ ራሴን እንድረሳ አደረገኝ እና ለዚህ ትልቅ ቦታ አለው ና የሚገርምሽ ነገር በኋላ እስር ቤት ደግሞ አንዴም ደግሞ መሀል ላይ እዚህ አንገቴ ላይ ከጀርባ ወጥቶ ነበር እስር ቤት ከገባ በኋላ ነው እንዳውም እንደገና ደግሞ ማስታወስ ስለሱ አዎ የጀመርኩት ግን አሁን በጣም ደና ነኝ ካናዳ ሜጄ ታክሜው ብዙ ጊዜ አንድ ሁለት የመድኒት አስወስደውኝ እዛም ትንሽ ጀማምሮ ነበር አንድ ዘመን ላይ በኋላ ግን መድኃኒት አንድ ሁለት የፐብሊክ ሄልስ አሳዶ ነው የሚይዝሽ እንዲ አይነት ነገር ሲኖር ና ወስጄ አሁን እስካሁን እንግዲህ እግዚአብሔር ይመስገን ደና ነ ለማንኛውም ይሄ አንድ አንድ አጋጣሚ ነበር በህይወት ውስጥ በሚል ነው ያነሳሁት ሌላው ወንድም ሽም እንግዲህ በሞት መለየቱ አንድ ሌላ ከባድ ነገር ይመስለኛል በጣም ቤተሰባችንንም እኛ ቤት ልጅ መሞት አዲስ ነገር አልነበረም ግን ማለት እኔ ከተወለድኩ በኋላ አደለም በፊት እናትና አባት የተለያዩት በዛ ምክንያት ነው አሬች ፖዚቲቭ ኔጌቲቭ የሚሉት ነገር አሁ እናቴ ተላይ ይባላል እና እኔ ተለያይተው እንዳሁም በዚሁ በሀዘን ተለያይተው እንደገና አስታርቋቸው ሲመለሱ ነው እኔ የተወለድኩትና ህይወት የተባልኩትም ለዛ ነው በአጋጣሚ እቻ መሞት የለባትም ተብሎ ያው ሳልሞት ቀረሁ ና ህይወት ተባልኩ ና ምንድን ነው ያሁን ይሄ የዚህ የአርኤች ፖዚቲቭ ና ኔጌቲቭ ጉዳይ አሁን በቀላሉ በመርፌ አደል ይስተካከላል ይስተካከላል እና የወንድምሽ ሞት አንድ ትልቅ ሀ ነበር ለማለት ነው እና ለቤተሰብ ምልሽ በጣም ከባድ ሀዘን ነበረ ለእናቴ ምክንያቱም ከዛ ፊት ብዙ ልጅ ሞተ በእኔ በትልቋ እህቴ መካከል እንደገና እሱ ሲሞት በቃ አንድ ዘመን ላይ መኖር ሁሉ አቁማ ነበር ና እኛንም በጣም ነክቶን ነበረ ነገሩ እና ለእኔም በጣም ወደው ወንድሜ ደግሞ አንድ ወንድማችን ነው እሱ እሱ ሁሉ ብዙ እንትን ነበረው ና ለመጀመሪያ ጊዜ እንደዚ አይነት ቅርብ የሆነ ሞትም ደግሞ ስታይ በጣም አስደንጋጭ ነገር ይሆናል ከባድ ነው ሀረር መድህን ያለም ነበር መጀመሪያ እንግዲህ ጀማሪ የሚባል ትምህርት ቤት አንደኛ ና ሁለተኛ ክፍል እዛ ተማር ከዛ ወይዘሮ የሽመቤት ትምህርት የሴት ትምህርት ቤት ነው እዛ በኋላ ሉራስ መኮንን ሰባት ና ስምንት እዛ መድሀን ያለም እንግዲህ ማትሪክ ማለፍ በጣም ከባድ ነገር ነበር አደለ በወቅቱ ምክንያቱም ዩኒቨርሲቲውም በሩ ለጥቂት ሰዎች ስለነበረ ቁጥሩ የሚችለው እና ማትሪክ ብዙ ናቸው ያለፋችሁት ከሀረር ነው መድህን ያለን በጣም የታወቀ ነበር በዚህ ምን ያህል እንዳለፍን አላስታውስም ቁጥሩን አላስታውስም ግን ትልቅ ነገር ነበር አልፎ ወደ ዩኒቨርሲቲ መምጣት ይሆናል ዩኒቨርሲቲ የሚመጣውንም ሰው ቁጥር የዛኔ ስታየው እንዳሁኑ ብዙም አልነበረም አደል በተለይ ሴት ቁጥር ደግሞ በጣም ትንሽ ይሆናል እና ልክነሽ ወደ አለም ያል ምግባት አልፈለግሽም አይ አልፈለግ አዲስ አበባ እንዴ አዲስ አበባ ነው የሚመጣው እንችላል ለማንኛውም በዛ ዘመን መጽሐፍሽም ላይ ትጠቅሸዋለሽ ዩኒቨርሲቲ በዛን ዘመን ስትገቡ ብዙ ወጣቶች እና በርከት ያሉ ሴቶችም የገቡበት ዘመን ነውት ያለሽ ና የስልሳ አምስት ፍሬሽ ይባላል ብዙ ብዙ ሴቶች በአንድ ጊዜ አንድ ጊዜ ወጣቶች እንግዲህ ከዛ በፊት የነበሩት የዩኒቨርሲቲ ተማሪዎች በአብዛኛው ቶሎ ተመርቆም የሚወጣም ሰው የለም እዛው በዛው እየቆዩ በዚሁ በተማሪዎች ንቅናቄ በትግሉ ምክንያት አይወጡም ዛው ይቆያሉ እና ያም ስለሆነ በእድሜም መሰል ያሉ ሰዎች ናቸው እንግዲህ እናንተ በውጣትነታችሁ ገባችሁ በጣም ምልሻውን በትምህርት አለም ብትጠይቅኝ በጣም ደስ የሚለኝ ጊዜ ያ ነው በተለይ የመጀመሪያው ሴመስተር ለእኛም እንደው ኑሮን ህይወትን ለብቻ ምታይበት ለብቻሽ ከቤተሰብ ቁጥጥር ውጭ ወተሽ የምታይበት ጊዜ ነበር ና በጣም ደስ የሚል ጊዜ ነበር ትምህርት ቤቱም ራሱ ትንሽ ከለርፉልም የሆነ ይመስለኛል አላደል ፊልድ ሰርቪስ የሄዱ ልጆች በብዛት መተው የነበረበት ጊዜ ነው እንዳልሽው ብዙ ልጆች በአስራ ሰባት በአስራ ስምንት በአስራ ዘጠኝ አመት የገቡበት ጊዜ ነው እና ብዙ ማለት በሁለተኛው ሴመስተር ነው እንግዲህ ሪቮች የተባሉት የገቡት ግን የመጀመሪያው ጊዜ ይሄ ላውንጅ መሄዱ ምን ማለቱ ፊልም መግባቱ ይሄ ነው ብዙ ኪሲንኩል መሄዱ ስሱ ነው ብዙ ጠበሳው ምናምን እዛ ላይ ነው የምታተኩር ይውና በዚህ ላይ ደግሞ ፍሬሽ ያው በገና ተባሩ ይወጣል ትችትም አለ ረገረገ ኮፍጫማው አይነት ደረሰ ሜጆ እኛማ ብዙ ተዘፍኖብናል ምክንያቱም ምንም ጥቅም ያለን አይመስላቸውም ሁል ጊዜ ላውንጅ ውስጥ ወይ ኪሲንግ ፑል ወይ ስንዞር ግቢ ውስጥ ወይ ውጭ ስንወጣ ምናምን ስለሆነ ን አጥንተው ያልፋሉ ብለው ብዙ ሰዎች አይገምቱም ና እርግጠኛ ነበሩ ብዙ ሰዎች ዲሴምበር ላይ እንደምንወጣ ግን ተመልሰን መጣ አሳፍራቸኋቸው እንግዲህ ዩኒቨርሲቲ በዛን ጊዜ ሀረርም ሆነሽ የተጀመረ እንደው የፖለቲካ አነስተኛም ቢሆን ንቃት አለ እርግጥ በዛ እድሜሽ ምናልባት ሰልፍ ሲወጣ ሲል አብሮ ከመሄድና ከመጮህ ውጪ ዘልቆ የሚገባ ነገር ላይኖር ይችላል ይኖራል መፈክሮቹን እንኳን አሁን መታንያ ለመሆናል እየወጣን ምንጮኋቸውን አላቃቸውም አሁን የዛኔ ምናልባትም በትክክልም ላላቃቸውም ይችላለሁ ግን ለእኛ የዛኔ በቃ ወተሽ ድንጋይ ሲወረወር ወያንዳንዴ ታቀበ ያለሽ ድንጋይ ወንዶቹ ናቸው የሚወረውሩት እሱሱ ነው እንጂ ደስ የሚልሽ እኔ እንደ ፖለቲካ ንቅናቄ ምንም አይቸውም አላቅም ማለት ተቃውሞሽ እንደምትወጭ ታቂያልሽ ግን ትንሽም እንግዲህ እንዲህ አይነት ነገር የፈነጠቀብን መኮንን አጎስ ነው እዛ ሰርቪስ ላይ ሆኖ እንግዲህ በዛን ጊዜ ምናልባት የዛሬ ወጣቶች ማያቁ ለማያቁት እንንገራቸው ና ሶስተኛ አመት ሲደረስ ነው አደለ ሲደረስ የዩኒቨርስቲ ተማሪዎች ሰርቪስ ይሰጣሉ በየትምህርት ቤቱ ያስተምራሉ አንድ አመት ና ተመልሶ ይገባል ተማሪዎች ሁለተኛ አመት ላይ ሲጨርሱ ነው የሚሄዱት እና እነሱ በየሄዱበት ቦታ ብዙ ቦታ ብዙ አስተምረዋል ብዙ አይነት እንቅስቃሴዎችን አካሄደዋል ና እኛ ጋር ከመጡት ውስጥ ሌሎች ብዙ የመጡ ነበሩ ግን ፖለቲክል እንትን የነበረው መኮንን አጎስ ነው ብዙ ጊዜ ስብሰባ ላይ ይናገራል ምን እንደሚል አሁን አላስታውሰውም ግን የብዙ ልጆችን የፖለቲካ ንቃት ከፍ ያደረገ ሰው ነው ብዬ ገምታለሁ ወጣት ነው ብዬ ገምታለሁ ልክ እንግዲህ ቀደም ባለው ጊዜ የዩኒቨርስቲ የተማሪዎች ንቅናቄ ና አስተዋጽኦ ካበረከቱት ውስጥ አንዱ ብለው የሚጠሩት ከሌሎች አፍሪካ ሀገሮች የሚመጡ ተማሪዎች ናቸው እዚህ ላለው ተማሪ ንቃቱን ከፍ አደረጉት ብለው ይላሉ እንግዲህ የቀድሞዎቹ ሰዎች ና ልክ እንደዛው እነኝ ሰርቪስ የሚወጡ መምህራን በየሁለተኛ ደረጃ ትምህርት ቤቶች ውስጥ ሀሳብ የመፈንጠቅና ትንሽ ንቃት የማምጣት አስተዋጽኦ ነበራቸው እኛ ቢያንስ በመኮንን አጎስ አይተነዋልና ከፍተኛ አስተዋጽኦ አድርገዋል እንግዲህ በዩኒቨርሲቲ ሪቮዎቹ ከገቡ በኋላ ነው ህይወት እናንተም አንደኛ በናፍቆ ስጠብቋቸው ነበር ከሰማን በኋላ ትምህርት ቤቱም አልረበሽ ብሏችሁ አደ ዝም ብሎ ትምህርት መማሩ ብቻ ሆኖ ነበር እንግዲህ በ 6 አምስት አመተ ምህረት መጨረሻው ሴምስተር ላይ መጡ ሪቦዎቹ እንዴት ነው ግን አንድ ነገር ጥር ላይ ነው ሁለተኛው ሴምስተር እንደውም ሶስት የሚባል አልነበረም የመጀመሪያ ና ሁለተኛ ብዙ ጊዜ ዊዝድሮ ያደረጉና ከትምህርታቸው በአንዳንድ ምክንያት ለቃው ይወጡና ትንሽ ቆይተው ተመልሶ ይመጣሉ እና አንዳንዶቹ ስምንት አመት ዘጠኝ አመት ይቆያሉ አደለ ዛው እየተመላለሱ እና እነሱ ተመልሰው ሲመጡ ነው እንግዲህ ያንችም የፖለቲካ መስመር እንግዲህ አንድ ምዕራፍ አዎ እና ያው እንደተመለሱ ግቢ ውስጥ ራሱ ተቀየረ ሁኔታው በአጠቃላይ በየቦታው ይሄ ኢንትረስትድ ግሩፕስ የሚባሉ ነገሮች ነበሩ እና ልጆች ይሰበሰባሉ ውይይት ነው የተወሰኑ እኛም ተጋብዘን እናቃለን እና በጣም ብዙ ከፍተኛ እንቅስቃሴ ነበር ምን እንደሆነ በትክክል ባይገባሽም ግን ትልቅ እንቅስቃሴ እየተደረገ እንዳለ ማወቅ ችለናል እኛም ደግሞ ያ ወደ ጥናት ክበብ ወዲያውን እኮ ነው ተመለመለን ግን እስከ በኋላ ድረስ እዛ የሚደረገው እንቅስቃሴና እኔ የማረገው ለምሳሌ የፖለቲካ የጥናት ከብ የተያያዘ መሆኑን የዛን ያላቅም እንዲሁ ኛ ለብቻችን የሆነ ነገር እያካሄድን ነው የሚመስለአብዮት እያካሄዳችሁ ነው አብዮት እንኳን አትሁን ምክንያቱም ስለ አብዮትም አናቅም ለምን እንደምታጠኝም አታቂ ግን ብቻ ሁለቱን የማያያዝ ነገር አልነበረም ግን ከፍተኛ እንቅስቃሴ ግቢ ውስጥ ነበር እና ደስ ይል ነበረ በተለይ አሁን በረሃብ ስለ ተብሎ የተደረገው የሚያዚያው ስብሰባ በጣም ወሳኝ ነበረ ይመስለኛል አሁን ለንደን አይነቱ ማለት ነው እንግዲህ ፎቶግራፍ ሄደው አነሱና መምህራን ናቸው ይመስለኛል ይመስሉኛል ሄደው ረሃቡ አካባቢ ፎቶግራፍ አንስተው አምተው እንግዲህ ከዛ በፊትም ውጭ ሀገር ወሬው ተወርቶ ፊልምም ታይቶ ነበር ይመስለኛል ትክክላሁን ታሪኩን አላስታውሰው በዛ ምክንያት እንትኖ አለ እንደገና ደግሞ ሰዎቹንም ታያቸዋለሽ ከተማ ውስጥ መጥተው አጥለቅልቀውታል እንዳይገቡም ተደረገ ሲባል ትሰማያለች እና በቃ ያ ፎቶግራፍ ምልሽ በጣም አሰቃቂ የሆነ ነገር ስለነበረ ሰው አይነሳ በጣም ትልቅ ስብሰባ ነበረ ና ብዙ ነገር እኔ የተማርኩበት ስብሰባ ነው አንደኛ ስለ ረሃቡም ራሱ ረሃቡ ከመንግስት ከፖለቲካ እንደዚህ ነገር ጋር የተያያዘ መሆኑንም የዛኔ ነው የምታቂው መጀመሪያ ረሀብ እንዳለ ሰዎች ከወሎ ከንደዚህ ከትግራይ መጡ እንደዚህ ሲባል ፖለቲካል ትርጉም እንዳለው አታቂ ወይ አትሊስት እኔ ማለት ነው የዛለታ ግን ግልጽ የሆነ እንትን ነበረው የንቃት ህሊና እድገት ያሳየውበት ጊዜ ነው ብያ ስ እንግዲህ ለዛ መዋጮ መሰብሰብ የተማሪዎች የቁርስ ቁርሳችንን ተውን እና አንድ ሴመስተር በሙሉ ቁርስ ወደ ረሀብ የረሀብ ኮሚቴ ተቋቋመ አስተማሪዎች ራሳቸው አስር ፐርሰንት ከእንትናቸው ከደሞዛቸው ሰጡ ብቻ መንግስት ረሀብ መኖሩን በግልጽ አወቀ ማለት አወቀ ስልሽ ሬኮግናይዝ አረገ የሚለው እንግሊዝኛ ቃል ምናልባት እንግዲህ በዛን ጊዜ ደግሞ የንጉሱ ሰማንኛ አመት በአል ነበር ከተማ በዚህ በቀይ ቢጫ አረንጓዴ አይነት መብራቶች እያጌጠች ነበር ከተማ ትልቅ ያስቆጣውም ነገር ይሄ ነው ሰዎች እየተራቡ እየሞቱ በየመንገዱ ሬሳ የወደቀ እንዴት ነው ከተማ ውስጥ እንዲህ አይነት ነገር የሚካሄደው የሚለውም ነገር ነው እንግዲህ ተማሪውን ስልሳ አምስት እንግዲህ መንደርደሪያ ነበር ለ ስልሳ ስድስት አብዮት በጣም ከዛ በፊትም እንግዲህ ስልሳ አራትም እንቅስቃሴዎች ነበሩ ወታደሩ አካባቢ አንዳንድ አርሳደሩን አካባቢ የሆኑ ብቻ የሆኑ እንቅስቃሴዎች ነበሩ አመጾች በየቦታው አነስተኛ ቢሆኑም ግን እንዳልሹ በተለይ ከታሳስ ጀምሮ ታሳስ ጀምሮ የተማሪውም ንቅናቄ በጣም እየተጋጋለ መጣ ክፍል መውጣቱን ማለቱ እሱ ልክ ነው 6ሳስድስት ስድስት ነው እና ብዙ ከክፍል ከዚህ ከረሃቦንትን ጊዜ ጀምሮ እስከ ባለው ጊዜ ውስጥ ብዙ እንቅስቃሴ ነበረ እንግዲህ የቅድምም እንደዚሁ ጠቀስ ያደረግ ነው የስርዓት የመለወጥ ከፍተኛ እንቅስቃሴ በሚደረግበት ወቅት ነው ዩኒቨርሲቲ የገባሽው አንችም የኢትዮጵያ ስትመራበት የነበረው ወይም ልትመራበት ይገባል የሚለው የፖለቲካና ኢኮኖሚ ስርአት ለውጥ አንድ መንገድ የያዘበት ነው ያው ቅድም እንዳነሳ ነው ማርክሲዝም ሶሻሊዝም ሪዮት አለሙን ማጥናት የመጀመሪያ ስራ ነው ጽንሰ ሀሳብ ላይ መወያየት ማንም ከገመተው በላይት ነው አደል የሚመጣሽለም ዝግጅት ማንም በዚህ ሰአት ይሄን ይሆናል ብሎ አልገመተም ዎቹ ነበሩ ከሆነ በኋላ ግን ምንም ማድረግ እንዴት ነው እንዳልተደራጅሽ ማን እንደሚመራው ምንም የሚታወቅ ነገር አልነበረ እና እዛ ላይ ትንሽ ወደ ኋላ የመቅረት ነገር ነበር ጽሁፎች ላይ መለስ ተክሌን ታነሸዋለሽ ከመለስ ተክሌ ጋር መጀመሪያ የተገናኛችሁት በዚህ በረሀቡ ጊዜ ከዛ በፊትም እናቀዋለን ማሰባሰብ ነው ስለ መለስ ተክሌ እንደ ስነግሪን ብዬ ነው ምን አይነት ነበር ምክንያቱም የቀድሞ ጠቅላይ ሚኒስትር መለስ ዜናዊም በሱ ስም ነበር የሚጠሩት መሰለሽ እንግዲህ የዛን ጊዜ መለስ ወደ ስምንት አመት ግቢ ውስጥ ቆይቷል ይባላል እኛ ያው ሁለተኛ ሰሜስተር ላይ ሲሆን የመጡት እነሱ ጋራ የዛን ጊዜሽ ብዙ እንቅስቃሴ ህቡ ስለሆነም በድርጅት ተደራጅቶ ከነበረ ማለት ነው እንደኛ በጥናት ክበብ እኛ የምናውቀው ነገር የለም ግቢ ውስጥ ባለው ግን በጣም ደፋር በጣም ተናጋሪ ነው እና በይበል ደሞ ደግሞ ማቀው የዚህ የዘመቻ ጊዜ አንድ ያንን የተናገረው ንግግር እጁን መታጠበ አስተምረዋለው ስትል የኤርትራው አርሶ አደር ጥይት መሳቢያ ያስተምርሃል ነው ምናምን እንዲህ እንደ አይነት እንትኖች አሉ ና ደፋር ነበረ ብዙ ይናገራል ሌላው አንድ ጊዜ ክላስ ቦይኮት ስናደርግ ከክፍል ስንወጣ ማለት ነው ዩኒቨርሲቲ ቁማትምህርት አቁመና ዩኒቨርሲቲው ካፍቴሪያውን ዘጋ በዛን ሰአት በይበልጡኑ እንግዲህ ከመለስ ጋራም እንትን የነበረ ዛኔ ነው እና ዩኒቨርሲቲ ሲዘጋ ከክፍል ሀገር የመጡ ልጆች ምግብ ስለማይኖራቸው ያንን ለማሟላት ሲባል ገንዘብ አሰባስብ ተባለ እና እኔና ዜብን አርትስ ቢልዲንግ ጋር እንዲ ግራና ቀኝ ቆመን ቆብ ሰጡን የቤዝቦል ካፕ ነገር እና በሱ እሱ ነው የማታ ተማሪዎች ሲመጡ ያው አስረድተሽ ለምን ገንዘብ እየሰበሰብን እያለን ያው ታፈስን ታሰርን እኛም ገባን አብረን ከተባረር ነው አስራ ልጆች መካከል አንዱ መለስ ነው ከዛ ውጪ እንዲሁ አንዳንድ ጊዜ ቆም ብለን ከማውራት እንዲ ውጪ ብዙም ግንኙነት አልነበረንም ከመለስ ጋር ግን በጣም አክቲቭ ነበረ በዚህ በንቅናቄ ውስጥ ደግሞ ይሄ ስትረግል ኤዲተር ነበር መሰለኝ እና እሱ አንዴም ወስዶንኛተማሪዎች ኦርጋን መጽሄቱ እነሱን ይጽፋሉ ይበተናል እንዲን አይነት ነገር ላይ ብዙ እንቅስቃሴ ያለው ግቢ ውስጥ ብዙዎቹን ደግሞ ማወቅም አትችም ምክንያቱም በህቡም የሚደረጉ ነገሮች ስላሉ በግልጽ አታይም ግን መለስ ብዙ እንትኑ ተናጋሪነቱ ነው እኔ በደንብ ማስታውሰው በድፍረት የሚፈልገውን ነገር የትን ቦታ ማለት ይችላል በኋላ ያው በደርግ በመጀመሪያ ላይ ከተገደሉት አንዱ ነውአንዱ መግለጫው መለስ ተክሌ ማን ነው በሚል ነው ምንድን ነው እንግዲህ ቅድም ከወጣቶቹም ጋር አብረን ስናነሳ በዘመኑ የነበረው ነገር አንድን ሪዮታ ለማጥናት ማንበብ መወያየት መከራከር እርግጥ ብዙ ተቃውሞ ነበር ለማለት አይቻልም። ምክንያቱም ተማሪው በሙሉ የተጠመቀበት ያመነበት ሶሻሊዝም ነው ማርክሲዝም ሌኒዝም ነው እና ያንን ምን ያክል ሰው አውቆ ይተነትናል ካልሆነ በስተቀር ወይም ሳያቅ ገልቶ ሆነ ከማለት በስተቀር እንዲህ የተለያየ አስተሳሰብ ለክርክር ቀረበ ለማለት አይቻልም በጊዜው ግን አንዱ ትልቁ መልካም ነገር ብዬ የማስበው ያ የማወቅ ጉጉት የመወያየት ጉጉት ነበር እና እሱ ላይ ትንሽ ብትጨምር ደስ ይለኛል ብዬ ነው እንግዲህ አዲስ ባህል ነው ከዛ በፊት አሁንኛ ጥናት ክበብ ስንጀምር ከዛ ፊት እንዲህ በግሩፕ ተሰብስበሽ ውይይት ምናም የሚባል ነገር አታቂም እና በጣም ደስ የሚል ነገር ነበር ራሱ የንባብ ካልቸርን የማንበብ ባህልን በጣም ያሳደገ ሁኔታ አጋጣሚ ነው ብዬ ነው የምለው ና እሱ ትልቅ አስተዋጽኦ ነበረው ሰዎች እንዲያነቡ ምክንያቱም አንድ መጽሀፍ ሁለት መጽሀፍ አታነቢም በየጊዜው የሚሰጡሽ የጽሁፍ አይነቶች አሉ ደግሞ የሚወጡም የጽሁፍ በጣም ብዙ የጽሁፍ በተለይ ጊዜ አካባቢ ከሰማይም ከመሬትም ከምንም የሚበቅል ነው የሚመስልሽ እና በጣም ብዙ ጽሁፎች ነበሩ እና እነሱን ሁሉ ማንበብ ትፈልጊያለሽ ማወቅ ትፈልጊያለሽ እና ያ የመወያየት በእርግጥ ምልሽ መወያየት ማለት በኋላ ላይም ተወያይተሽ ሀሳብሽን በነጻነት መግለጽ በነጻነት መግለጽ ብቻ አይደለም ግን ልዩነት ሊኖርሽ እንደሚችል ያንን የመገንዘብ ነገር ብዙ ያለ አይመስለኝ መሆንም ሳስበው ና ነገር ግን ቢያንስ በውይይት ደረጃ ትወያይባቸዋለሽ ጥያቄ ራሱ የመጠየቅ ችሎታ አሁን ትምህርት ቤት እንደዚህ እያለን ብዙ ጊዜ ጥያቄ አንጠይቅም የምንጠይቃቸው የተወሰኑ ነገሮች ናቸው አለን ያኔ ግን በሬዮት አለም ደረጃ ደርስ መተሽ አንዳንድ ጥያቄዎችን መጠየቅ የፖለቲካ ይሁን የሶሻል ጥያቄዎችን ማንሳት እነዚህ እነዚህን የመሳሰሉ ባህሎች አዳብሯል በአብዛኛው ብዬ አስባለሁ እርግጥ ያው ሁሉም አንድ አይነት የሚለው ነገር ነው እንግዲህ አዎ አሁን በዚህ እድሜ አሁን ባለሽ ልምድ ስታስቢ ወደ ኋላ ስትመለከች የሚጎሉት ነገሮች እነዚህ ነበሩና የዛ ዘመን ጉዳይ ደግሞ አርባ አመት ሙሉ ዛሬም ድረስ ይመጣ እናየዋለን እና እንግዲህ የሀገራችን የመጀመሪያው የፖለቲካ እንቅስቃሴ ከመጀመሪያው እንዲህ አይነት ችግሮች እንደነበሩበት ለማየት ነው ሌላው ይሄ ሳቦተርና ሪቮ የሚለው ነገር ወይም ጆሊ የሚለውና ሪቮ የሚለው ነገር እነኝ እነኝ ነገሮች ናቸው እንግዲህ አደለ ትልቆቹ ሳቦተር የሚባለው ሰውዬ ነው በፖለቲካ ሰዎች በተለያየ ምክንያት ላይሳተፉ ይችላሉ ከክፍል ሲወጣ እናኑ ትምህርት መማር ሊፈልግ ይችላል አንዱ ትልቁ ችግር በእርግጥ የዛን ጊዜ የምትመሪበትም ሪዮት አለም የግሩፕ አስተሳሰብን አይነት ነገር ስለሆነ የሚያራምድ የነበረው ግለሰቦች በራሳቸው ለማሰብ በራሳቸው ለመወሰን እንደዚህ እንደዚህ አይነት ነገሮች ብዙም አይታወቁም የምትመሪበትም ሪዮት አለም አንድ አይነት ነው ሌሎቹ እኛ ከመግባታችን በፊት ተዳፍነው የቀሩ ይመስለኛል ማለት አለ አሁን ሪፎርሚስት ወይ ሊብራል እንደዚህ የሚሏቸው የጥገናየጥገና ለውጥን የሚደግፉ የመሳሰሉት ያ ማርክሲስት በአብዛኛው የነበረው የማርክሲዝም ተከታይ ስለነበረ ተማሪው እንደዚህ አይነት ነገሮች ብዙ ተቀባይነት አልነበራቸውም ይሄ አሁንም ብዙ ልናየው የምንችለው ነገር ነው ግን እኔ እንደምመስለኝ ከግሩፕ እንትን አስተሳሰብ ወተን የግለሰቦችን መብት ማክበር ማለት ግለሰብ የሚለው ቃል በጣም ክቡር ነገር እንደሆነ እሱን መማርና ማወቅ እስካልቻልን ድረስ አሁንም ቢሆን ከዛ አስተሳሰብን ብዙ እንርቃለን ብዬ አላስብም ማዛ እንደዚህ ያሰበች በቃ እንደዛ ነው የምታስበው የራሷ ሀሳብ ነው ልክ ላይ ሆን ይችላል ግን ደግሞ እኔ አንቺ ላይ ሌላ አይነት ለምን እንደዛ ሰበች ብዬ ማለት የለብኝም እና ግለሰብ የሚለውን ቃል እስካላከበር ነው ና እስካላየ ነው ድረስ አሁንም ሊቀርም ይችል ነገር አይመስልኝም የእኔ ግለሰብ የለም አዎ በእኔ ግሩፕ ነው ያለው ቡድን ነው ቡድኖች ናቸው ያሉት ና ከቡድን አስተሳሰብ ወጣ ምልሽ ቡድን ሁሉ ጊዜ ትክክል አይደለም ለማለት አይደለም ይሄ እንትን ግን ወጣ ብለሽ ከቡድን አስተሳሰብ ነገሮችን ማየት እስካልቻልሽ ድረስ ሰዎችንም ቡድን ውስጥ አስገብተሽ ነው የምታየው በጣም አደገኛ አስተሳሰብ ይሆናል ማለት ነው እና ግለሰቦችን እንደ ሰው እንደ ግለሰብ ማየት መጀመር አለብን ያኔ ነው መቀበል የሚባለውን ነገር የሌላውን ማክበር የሚባለውን ነገር የምንማረው ያኔ ነው ብያስባለሁ ብዙዎች በኢትዮጵያ ቢዮት የወጣቶች ተሳትፎ በሚገባ አልተጻፈም እያሉ በሚቆጩበት ወቅት በኢሀፓ በህዋትና በሌሎችም ድርጅቶች ውስጥ ተሳትፎ የነበራቸው የጊዜው ወጣቶች የዛሬ ጎልማሶች ከራሳቸው የህይወት ጉዞ ጋር እያጣመሩ መጻፍ ጀምረዋል ከእነዚህ መካከል በተለይ ከቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪዎች የፖለቲካ እንቅስቃሴ አንስቶ የኢሀፓን ድርጅታዊ እንቅስቃሴ ዘመኑን የዘመኑን አስተሳሰብ ያስቃኝን የህይወት ተፈራ ታወር መጽሐፍ ነው በሚለው ብዙዎች ይስማማሉ ለራሲዋ ሕይወት ተፈራ በ965 በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪነቷ በህቡ ስለ የፖለቲካ እንቅስቃሴዎች በኢህፓ የወጣቶች ሊግ ስለነበራት የፖለቲካ ተሳትፎ በዚህ ሳቢያም ከ8 ዓመታት በላይ በእስር የቆየችበትን ዘመን ታሪክ በመጽሐፉ አቅርባለች ሕይወት ተፈራ ከዚህ በኋላ ወደ ውጭ በመሄድ በካናዳ ዮርክ ዩኒቨርሲቲ አፍሪካን ስታዲስ ና አንትሮፖሎጂ ቢኤ በመቀጠልም ከጉልፍ ዩኒቨርሲቲ እዛው ካናዳ በሶሲዮሎጂ ና አንትሮፖሎጂ የኤምኤ ትምህርቷን አካሂዳለች ለረጅም ዓመታት ከኖረችበት ከካናዳ ወደ ኢትዮጵያ በመመለስም ታወሪን ዘስካይ የተባለውን መጽሐፏን አሳትማለች በቅርቡም ይኸው መጽሐፍ ማማ በሰማይ በሚል ርዕስ በጌታ ወደ አማርኛ ተተርጉሞ ታትሟል ህይወትን ለእንግድነት ከጋበዝኳት ቆይቻለሁ ከብዙ ማማለድ በኋላ ፈቃዱን ሰጥታን ዛሬ ተገናኝተናል ስለ ልጅነቷ ወጣትነቷ ስለ ተጓዘችበት መንገድ በተለያዩ ሳምንታት ዕድሜ በሰፊው ተጨዋውተናል ይህን ውይይታችንን ከመጽሐፉም እያጣቀስን ለዛሬ የመጀመሪያውን ክፍል ይዘንላችሁ ቀርበናል ህይወት በፖለቲካ መሳተፍ በህመ ምክንያት ከገባሁበት የሐዘንና የተስፋ መቁረጥ ስሜት አወጣኝ ንም ቀየረው ብለሻል እስቲ የምር የፖለቲካ ተሳትፎ ወደ ወቅትን ወቅት እንሂድና በመጽሐፉ መጀመሪያ ላይ ማማ በሰማይ በሚለው መጽሐፍ ላይ እንደሚገለጸው የመጀመሪያው የጥናት ክበብ አባልሽ ጋር የተዋወቅሽበትን አጋጣሚ የነገሪን የቀጠሮ ሰዓትና ቦታ ትነግርሻለች የካቲት 12 ያኔ ቀዳማዊ ለስላሴ ሆስፒታል ፊት ለፊት ትልሻለች ወደ ቢጫ የሚወስደው ቡና አይነት ከፋይ ጃኬት ይለብሳል አለች እኮ የሆነ የፊልም ትነ የሚመስለው ሚስጥር በጣም ፊልም እንደዛ ነው የሚመስለው ና ሁለት አባላት ከአንቺ ጋር ተመለመሉ ኑረልሁዳ ዩሱፍና ና ሙሉመቤት ሀይለማርያም እውነተኛ ስማቸው ነው ኑራልሁዳ ሙሉመቤት አይደለም አይደለም እሺ ሀገር ያለች ጓደኛች ናት እሺ እሺ አይ ቲንክ አሁንም አሜሪካን ሀገር ናት ግን እሷ ጓደኛ ያደለች ሁለቱ ጋር ተመለመላችሁ ግን አንቺ መጀመሪያ ከዚህ እንደው ጃኬቱ ብቻ ከተነገረች ሰው ጋር ተገናኛችሁ እንትን የሚል ይመስለኛል በዛ እድሜ የመወቅ ጉጉት አለ ፍርሀት አለ መጨነቅ አለ ምንድነ ጅ የምናገረው አለ ያነበረ እስቲ የመጀመሪያው ቀን ያው ሄጅ ሳገኘው ምንም አላሰብኩም ማለት አለ መገረም ነው ምንድን ነው ከኛ ጋር ሊያጠምልሽ ማያቅሽ ሰው ቀጠሮ ሲልክብሽ ለማ የሚያስገርም ነገር ነው ሁለተኛ ነገር ደግሞ ምንድነው የምታጠኙ ልሽ ሊገባኝ አልቻለም ነበረ ግን ያው የመጀመሪያው ጥናት ወይም ከዛ በኋላ በሚቀጥሉት ቀናቶች እናጠናለን ግን ማርክሲዝም ለንዝም ተብሎ ተነገረን ስቲል ማርክሲዝም ለንዝም ምን እንደሆነ ብዙ ግልጽ የሆነ ነገር አልነበረም ግን ሲጀመር በታሪካዊ ጋርዮች ስርአት በዛ የጀመር ነው ስሜት የሚቀሰቅስ ነገር ነበረው ደስ የሚል ነገር ነው አትሊስ በዛ ጊዜ ባየሁት መንገድ ና ሌላው ትልቁ ለእኔ የዛን ጊዜ የነበረው ፍርሀቱ ማቅረብ አለ ሲባል እያንዳንዱ ግለሰብ ሊቀመንበር ሆኖ ውይይት ይመራል ሲባል ዋው እንዴ ያላስ ምን አይነት እዳ ነው የተጣለብኝ ያለሽ ስለ ብቃትሽ ስለ ማወቅሽ አንብበሽ መረዳት እንደዚ አይነት ነገር መቻልሽን ይሄ ሁሉ ጥያቄ ውስጥ ይገባል እና ደግሞ ከባድ ነው እንዴ በጣም ራሱ የምናነበው የነበረው ነገር እንደዚህ በቀላሉ ሊገባሽ የሚችልም አደለም ሁለተኛ ነገር እስከዛ ጊዜ ድረስ ስትማሪው ከነበረው ስታቂ ወይ መጽ ምዕራፍ ስታነቢው ስታነብ ከነበረው ነገር ሁሉ የተለየ ነገር ነው እና በተለይ ዳያሌክቲካል ማቴሪያሊዝም ጋር ስንደርስ ትንሽ ጠጠር ያለ ነገር ነበረ ግን ጌታቸው ደግሞ ጥሩ አስተማሪ ነበረ እኛን ሊገባን በሚችል መንገድ አስረድተውናል እና በተለይ ካፒታሊዝም ጋር ስንደርስ ትዝ ይለኛል የከበርቴው ስርዓት ጋ ሲባል በቃ በጣም ደስ የሚል አይነት እንትን ነው ና ይሄ ሁሉ ነገር የት ነበር አላደል እንደዛ ምትበት ጊዜ ነው እንግዲህ የዘመኑን አብረ እንድናየው ስለፈለግኩኝ ነው የሪዮታ አለም ጥናት እና ማንበብ በእውቀት ላይ የተመሰረተ ትንታኔ ማድረግ እንግዲህ በደንብ አርገሽ እንድታምኝበት የማድረግ ነገር ነው እኳ አይደል እንዴ ያለሽበትን አለም ምን ያህል አስከፊ እንደሆነ ማሳየቱን የዚህ የሪዮታ አለም ትንታኔው ያሳይሻል ምሳሌ አድርጎ በሀገራችን በዛን ጊዜ የመሬት ስሪቱ የመደብልዩነቱ እነዚህ እነዚህ ሁሉ ነገሮች ከራስሽ ጋር እያያዝሻቸው እንድትሄጂ የሚያደርጉበት መንገድ አላቸው እና አንድም ጠንካራ የሆነ እምነትም ሆነ እስከ መጨረሻ ህይወት ወደ መስጠትም ደረጃ የሚያደርሰው መሰረቱ ይሄ ስለነበር ይመስለኛል ግልጽ ነው መነሻውና መድረሻው ግልጽ ነው የሚገርምሽ ነገር አሁን ዛኔ እስከዛ ጊዜ ድረስ እውቀት ትምህርት ቤት የምትማሪውን ኮ እንደ ትምህርት ነው እንጂ እንደው እውቀት ብለሽ ይህን ህልም መታያ ይመስለኝም ግን የዛኔ በቃ እውቀት ደግሞ በህብረተሰብ ላይ የተመሰረተ እውቀት አሁን ይሄ ባለባት ስርአት አርሶ እንዴት እንደሚኖር እንዲ አይነት ነገሮች ከዛፊስ ያንስ ቢያንስ በራሴ ደረጃ አይተሹ ማታቂ ወይም ሰምተሹ ማታቂው ነገር ስለሆነ ያ በጣም በእውቀት ላይ የተመሰረተ ነገር ነው አንዱ ትልቁ ነገር እንግዲህ የምትታገይበትን ነገር መሰረቱን አውቀሹ እንድትታገይ ከማድረግ የመጣ ስለሆነ ትልቅ በህይወታችንም ላይ በእያንዳንዳችን ላይ ይመስለኛል ትልቅ ለውጥ ያመጣ ነገር ይመስለኛል አስተሳሰብን የመቅረጽ በጣም ወደፊቱም ዛሬም ድረስ እስከ ዛሬ ድረስ ላለሹን ለብዙ ነገር አሁን የዛን ጊዜ የነበረው የጥናት ሁኔታ ይመስለኛል አሁንም እንኳን በዛ ስነ ታንጸሽ እንድትሄጂ የተሰጠሽን ነገር ጥሩ አድርገሽ መስራት እንድትቺ የማድረግ ቁጭ ብለሽ ራሱ ድሮ ጥናት ወላጅ አታጠኝም እንዴ ነገ ፈተናለኝ ስት ያልነበረም ነበረም እንዲ እንዲ አይነት ነገሮች አሉ አይደል ይሄኛው ግን ያንን ስነ ስርአት ዲስፕሊን የምንለውን ነገር ሰርጾ ብን ያለፈ ነገር ነው ብዬ አምናለሁ እስቲ አንዳንድ ወደ መጽሐፉን መለስ እያልን አንዳንድ ነገሮች እንመልከት ዬ ነው ጣይቱ አሰፋ መሰለችኝ ወንድሞቿ እናቃቸዋለን መሰለ ጣይቱ በህይወት የለችም የለች የሚያሳዝ ነው እሱ ነው የዛኔም ስንሰማ በጣም አዝነን ነበረ ባይዘ ወይ ጣይቱ ለዛን ጊዜ በጣም ለየት ያለች ልጅ ነበረች ደስ ምት ልጅ ነበረች ግን እኛ ደግሞ ያው መጽሐፍ ላይ እንደገለጽኩት ትንሽ እንትን ነበረን ምንድ የሚባለው አብዮተኛ ትሆንባቸዋለች እና እኛ ትንሽ ወደ ታች ብለን ስለነበረ ያ እንትን ትንሽ እሷ ነበረች ማለት በቅሬታ አይን አደለም ይሄንን የማየው ግን በጊዜው የነበረው እኛም የምንስቅበትም የነበረው ነገር ነው በጣም ደስ የምትልጅ ነበረች እንደውም እኮ የምታዝበት መንገድ እንኳን ሄደሽ አነጋግሪ የምትልበት መንገድ እንኳን እንደው በጥቅሻና ምናምን ጠርታ ነው እንደ ትእዛዝ አይነት ነገርም ነው እነሱ ደግሞ ከኛም ቀደም ብለው ስለተደራጁ ወይም ስላጠኑ ሰዎች እንዴት መቅረብ እንዳለባቸው ነው ያን ሁሉ ነገር በደንብ ያውቃሉ አንበሳ ጊቤ ነው መጀመሪያ የተገናኛት ከአስጠንሽ ጋራ ቀዳማ ልስላሴ ሆስፒታል ፊት ለፊት እስካሁን ይታየኛል የለበሰው ልብስ ይሄ ጃኬቱ ያልሹ ትልቅ ነበር ጃኬቱ ና እሱ ሁሉ ትንሽ ሳቄን አምጥቶታል ካለ ልኩ ለበሰ አይነት ነገር ነጭ ሸሚዝ ና ካኪሱሪ ነገር ነበር የለበሰው እና ከዛ ተያይዘን ያው ቡና ልንጠጣ ሄድን እና እንትን አልኩት ያለሽ ብዙ ለፈለፍኩት ያለ እሱም የምርመራ አይነት እኮ ነው የምርመራ አይነት ነው በእሱ ዝም ብሎ ነው ያዳመጠኝ የሚገርምሽ ነገር ዝም ብሎ እንዳዳመጠኝም በኋላ ነው ያወቅኩት እና እኔ እንግዲህ ራሴን ትንሽ ወይ ነቃ እንዳለ አረጌ ወስጄ ይሁን እሱኒም ትንሽ ኢምፕሬስ ለማድረግ የሚሆን በጣም ብዛ አወራ ስለ ሀረር መድህን ያለም ተማሪዎች የአብዮታዊነት ስሜት ወይንም የተማሪዎች ንቅናቄ ውስጥ ያለውን ነገርም ያነሳል እንግዲህ የታወቁት በዛን ጊዜ የደሴው ስሄን ትብርት ቤት የሀረር መድህን ያለም እነዚህ እነዚህ እንግዲህ ጋጼ ገላውዲዎስ ናዝሬት ፖለቲካ ንቃት አላቸው የሚባሉት ምርት ቤቶች ናቸው እና ለዚህም የሆናል ያተኮረብሽ እሱም እንደዚሁ ያንችን ሹራው አስታውሷል እንግዲህ ስለ ተማሪ ንቅናቄ ማቅ መስሎታል ያው መራካ ያለምን የመጣቸው ነገሩ ምልሽ በፅንሰ ሀሳብ ደረጃ የማስቀመጥ ጉዳይ ነው እንጂ መንገድ ላይ መውጣቱን ድንጋይ መንወርወሩን እሱ ብሎ አቃለው ግን የተማሪ ንቅናቄ ሲባል እንግዲህ አገላለጹን መንገድና በይዘቱ ውስጥ እንግዲህ ማዋቀሩ ነገር ላይ ነው እንጂ ሀሳቡ አለ አንቺ ምንት ያለሽ የትልቅነት ስሜት ተሰማኝ ት ያለሽ እና ማርክሲዝም ሌኒዝም የተባለውን ነገር ማጥናት ያለብን ለምን እንደሆኑ እንኳን ኩፋ አልተነገረኝም ት ያለሽ ግን ያንን ማጥናት አስፈላጊ እንደሆነ የመጀመሪያው ትውውቅ ይመስለኛል ይሄ እና የሚቀጥለው ይህን ጥናቱን ካካሄዳችሁ በኋላ ያለው ነው በዚያን ጊዜ ትያለሽ ታሪካዊ ቁስ አካልነትም በደንብ ምጥጥ አድርጌ በንድፍ ሀሳቦች ተሞልቻለሁ ትያለሽ ይሄ እንግዲህ ትጥቁ ተዘጋጅቷል ማለት ነው ግን ታዲያ ያችሁና ትኮ ሌላ ሰፋ ሰፋ ባለ አዎ መንገድም አይደለም ግን ገና ቆይተሽ መጋረጃው ተገለጠ ትያለሽ እንግዲህ ምናልባት የህብረተሰባችንን ያለንበትን አኗኗር ቁጭ ብለን ውስጡ ሞቆን አይናችንን ገልጠን ያላየ ነገር የማየትን ነገር ይመስለኛል እዚህ ላይ መጋረጃው ተገለጠ አማልክቱን በአይኒ ብብረቱ አየኋቸው ትያ ምንድን ነው እንግዲህ ማርክሲዝም ለንዝም ተብሎ ስናጠና ቆየን እና በድንገት እንደዚህ የድርጅት አባል ሆነሻል ስባል ተገለጠልኝ ለምንድ ለካ ይማጠናው ለካ ለዚህ ነው የሚለው ነገር ነው ምንም እንኳን አንደርግራውንድ መስራት ማለት በህቡ መስራት ማለት ትርጉሙ ምን እንደሆነ ባልረዳውም ግን ያን ተገለጠልኝ ስል ያንንም ነው በነገራችን ላይ እሱ ላይ አንዳንድ ሰዎች አለም የተለየች ሆነች ላለሁ አደል የእውነት የተለየች ናት ከዛ ቦታ ስትጂ ሁሉን ነገር በድሮ አይን ልታየው አትችም ራስሽ የተለየሽ ሰው እና አንድ ጊዜ አንድ ቦታ ላይ ተገናኘን ሆኑ ሰዎች ጋር አንዱ ልጅ ምን እኔ የዛን ጊዜ አስራ ስድስት አመት ልጅ ነበር ኳለ እዛ መጽሐፍ ውስጥ አንድ ነው ትልቅ ነገር የተናገርሹ አንድ ነገር ነው አለኝ ምንድን ነው ስለው ይሄንን ነው አለም የተለየች መሰለች አለ እና እኔም ያንን ስናገር የኒን ስሜት ብቻ አደለም እዚህ መጽሐፍ ውስጥ በሙሉ የሀፓ አባላቶች በዚህ ውስጥ አልፈዋል ለማለትም ነው የምሞክረው አደለም እና እሱም ልክ በቃ ተነገረን አለ ከዛሬ ጀምሮ የወጣት ሊግ አባላቶች ናችሁ ተብለው እንግዲህ ሲያጠኑ ቆይተው እና ልክ ስወጣ በቃ አለም ሌላ ናት አለ መልኳ ተቀየረች አለ እና ምንም አንድ አይነት ሊሆን አይችልም እና እሱን ለመግለጽ ፈልጌ ነው ስሜቱን እስካሁን ድረስ አቀዋለሁ የአንድ በህቡ የተደራጀ ቀደም ብለሽ አላማውን ያወቅሽለት ድርጅት አባል ሆንሽ የሚለው ነው እንግዲህ ይሄንን ምክንያት ሰጠሽ እንደገና ደግሞ በህቡ መስራት ምን ማለት ይሁን ብለሽ ደግሞ ስጠይቅያለሽ ምክንያቱም አሁን በኋላ ላይ የህብ አባላት ሆነው የተመለመሉ የሌግ አባላት ልጆች ያላቸው ከኛ የተሻለ ጥቅም ነበረ እኛ ምን ውስጥ እንደምንገባ እናቅም ነበር ማለት ህቡ ራሱ ምን ማለት ነው እኔ ስንት ጊዜ ፈጅቶብኛል ምን ለማለት እንደሆነ ለማወቅ በመሀሉም ደግሞ አብዮት መጣና ሁሉ ነገር እዛው ላይ እንደተንጠለጠለ የቀረው ነገሩ በኋላ ግን ኢህፓ ወረቀቶች ሲያወጣ ፕሮግራሙን ሲበትን ከዛ በኋላ የገቡት ልጆች እኔ እንደምንገምተው ምን ውስጥ እንደገቡ በህቡ መስራት ምን እንደሆነ መቸም ትንሽም ቢሆን ሀሳቡ ይኖራቸዋል ብዬ ገምታለሁ ከኛ በተሻለ መጀመሪያ ከገባ ነው ማለት ነው እውነትም እንዳልሽው እንግዲህ ይሄ ስልሳ አምስት ውስጥ ነው ይሄ የስልሳ ስድስት አብዮት ከመምጣቱ በፊት ነው ምናልባት በሌሎች አገሮች የተመሳሳይ የአብዮት ሂደት ውስጥ ያሉ መጽሐፎች በማንበብ ሊሆን ይችላል አሁን የጎርኪን ማዘርን ትጠቅሻለሽ አንድ ቦታ እና ያ አንድ የሚፈጥርብሽ ነገር ያለ ይመስለኛል ማዘርማ ብዙ ብዙ መጽሐፍ ነበርብዙ የዛ ዘመን ወጣት የጎርኪን እናት የሚለውን መጽሐፍ ብ ነው የአብዮተኝነት ስሜት በውስጡ የተፈጠረው ሌላው ኒገን ቫንትሮ የቪትናሚ ዙ ልጅ ታሪክ እሱም ሌላ እና በዚህ ሁሉ መሀል ደግሞ አንድ ነገር እንደገና ማንሳት ፈልጌ ነው እዚሁ የዩኒቨርሲቲ ተማሪዎች ይሄ በማርክሲዝም ሌኒዝም የማንበብ የማጥናት ለአብዮት የመዘጋጀት ነገር እንዳለ ሁሉ ደግሞ የወጣቶች ስብስብ ነው እና አዎ እና የወጣቶች ስብስብ ነው ወጣት ወንዶች አሉ ወጣት ሴቶች አሉ መተራረቡ አለ መነጋገሩ አለ አንዱ እግሯ ባያምር ነው ሁሉ ጊዜ ሱሪ የምትለብሰ ይለክፍሻል በጣም አጨርቃሚስ ለብሰሽ ትሄጃለሽ እንግዲህ ሁለቱ የተለያየ ነው የልጅነት ጉዳይ ነው ይሄኛው እንደገና በሌላ በኩል ደግሞ የተጣለብሽ ነገር ትንሽ ከበድ ያለ ነው እና እሱ በጣም ከአስደሰቱኝ ነገሮች አንዱ ነው ሲያጋልጠኝ ደግሞ ጌታችን የዛን ቀን ካለቀኑ ቀኑ እዛ ግቢ መጣና ይሄን ነገር የሚያስነውር ይሁን በሱ አይን እንግዲህ እንደዛ አይነት ነገር የሚያወራ ሰው ፊት እንደዛ አይነት ቀሚስ ለብሰሽ መሄድ የዛኔ በጣም አስቸጋሪ ነገር ነበር እና እሱ እንትን ውስጥ ነበር የገባሁት የነበረው ችግር ውስጥ እንደዚህ ሁን የምታይቴ የታጨሁበትዝቅ ያረግብኝ የሆን የሚል ግምት እንትንሻል ግን እሱን ሳየው ፊቱን እንዲህ እያልኩ አየው ነበረ እሱ ለራሱ ሰዎች እዛ እንግዲህ እንዳያውቁት ቆብ መነጽር አድርጓል እንዳያውቁት አጎንብሶ ነው የሚሄደው ከፊቱ ለመረዳት ሞክሬ ነበረ ምን ተሰምቶት ሲሆ እንዲ ቀሚስ አድርጌ አይነት ነገር ግን እንግዲህ ለመጀመሪያ ጊዜም የፍቅር ነገርም የሚነሳው እዚህ እዛ ጋ ነው አዎ ስለዚህ ብዙ የተደናገጥኩበት አጭር ቀሚሱ ይሆን ይህንን ጥቅ ያስፈጣል ከዛ ደግሞ እንደዛ አይነት ነገር ሲመጣ ዋው ትንሽ ከበድ ይላል በጣም እርግጥ ያልተዘጋጀሽበት ነገር እንግዲህ ሰው መሆንና አብዮተኛ መሆን ሁለቱ አድ ላይ ማማ በሰማይ ህይወት ተፈራ እንደጻፈችው ጌታ ነህ አንተ ነህ እንደተረጎመው ተልኮይን አየሁት እንደ ፀሐይ ያበራል ሄንሪክ ኢብሰን ብራንድ ከሁለት ሶስት ቀናት በኋላ ከአዲሱ አሰልጣኝ ጋር አንበሳ ግቢ ጎን ባለው አውቶቡስ ማቆሚያ ጋር ተገናኘን ዝምተኛ ኮስተር ያለ ነው ወረቀቶች ሰጠኝና አንብቤ በሳምንቱ መጨረሻ ለውይይት እንድዘጋጅ ነገረኝ በዚያ ጊዜ ታሪካዊ ቁስ አካልነትን በደንብ ምጥጥ አድርጌ በሌላም ጌታቸው ባጠጣኝ ንድፈ ሐሳቦች ተሞልቻለሁ በሳምንቱ መጨረሻ አካባቢ ላይ ሳገኘው አዲሱ አስጠኝዬ ከመጠን በላይ አስደነቀኝ የአንድ ህቡ ድርጅት አባል መሆኔን ገለጸልኝ እስከዚያ ጊዜ ድረስ በሙከራ ላይ እንደነበርኩም ተረዳሁ በቃ መጋረጃው ተገለጠ አማልክቱን በአይኔ በብረቱ አየኋቸው እነሱም ሚስጥራቸውን ገለጡልኝ ማርክሲዝም ሌኒዝም ለምን ሳጠና እንደቆየው ገባኝ ድንገት ዓለም ሌላ ሆና ታየችኝ በትርጉም የተሞላች መሰለች የሕይወቴ አጠቃላይ ገጽታ ሲለወጥ ታየኝ ጥሬ ብዬ ወዳሰብኩት አቅጣጫ አስታመራ አስተዋልኳት ምታታዊ ነው ብዬ በማስበው ዓለም ጣጣዎች ውስጥ ሚና አይኖራቸው ዘንድ ከተመረጡት አንዷ የሆንኩ መስሎ ተሰማኝ የኩራት መንፈስ ተናነቀኝ የተንሳፈፍኩ ክንፍ አውጥቼ እንደ ንስር ወደ ሰማይ እየበረርኩና በኤቨረስት ተራራ ቁንጮ ላይ ስኮፈስ የታየኝ መሰለኝ ሰማዩን መንካት ተመኘው የሆነ በህቡ መስራት ማለት ምን ማለት ይሆን አእምሮዬ በግምት ባዘነ እስካሁን ከጌታቸው ጋር ስሰራው የነበረው ሁሉ ምስጢር እንደሆነ አውቃለሁ ግን ህቡ ብዬ ሰይሜዋል አውቅም አንድ ጊዜ የሞት የሽር ጥያቄ ነው ሲል ትዛለኝ የፍርሃት ስሜት ወረር አደረገኝ ወዲያው ግን ከሐሳቢ ጓዳው አውጥቼ ጣልኩት ለጊዜው ራሱ ምታታዊ ሆኖ በምትሃት ወደሚተበትብ ዓለም ዘው ብዬ መግባት ፈለግኩ ለበርካታ ቀናት ህቡ የሚለውን ቃል ከጭንቅላቴ ላወጣው አልቻልኩም ከዚያን ቀን ጀምሮ የሚያጋጥመኝ ተማሪ ወይም ማስተማሪ ሁሉ በህቡ ይሰራ ይሆን እያልኩ ማሰብ ጀመርኩ እናም የሆነ የድብቅ ከርሰ ምድራዊ ህልና ምልክት የማገኝባቸው እየመሰለኝ አይኖቻቸውን አተኩር ያየኋቸው አሁን የህቡ ድርጅት አባል ከሆንኩ ዘንዳ ያንን ድርጅትና ጌታቸውን በአንድ አይን አየኋቸው አንዱ ሆነው ታዩኝ ሁለቱም በልቤ ውስጥ ድንገተኛ ንብልባል ለኮሱብኝ ጌታቸው በጨለማው እጅን ይዞ እየመራ እፊት ወዳለው ብሩህ ጎዳና ያመጣኝ አብሪ ኮከብ መስሎ ታየኝ ማርክሲዝምን የማጠናበትን ምክንያት ፍለጋ ካቆምኩ ረዘም ያለ ጊዜ ሆኖኛል ዓለምን በአስደናቂ አታያይ ለማየት ያስችላል ብዬ ባሰብኩት ረክቼ ቀጥያለሁ ጌታቸው ተደብቆ የነበረበት ሚስጢራዊ ዓለም መስኮት ቧ ብሎ የተከፈተ መሰለኝ አሁን ገና ለምን ጌታቸው እንዲያ ምስጢራዊና ልቡ የማይገኝ ሰው እንደሆነ ገባኝ የታዘብኳቸውን ሁኔታዎቹን ሁሉ ማገጣጠም ስጀምር አስገራሚና እንግዳ ባህርያት ሁሉ ግልጽ ሆኑልኝ በማግስቱ ከአንድ በህቡ ከሚሠራ ሰው የማይጠበቅ ነውረኛ ነገር ሠራው በዚያ ሰሞን አንድ የሕግ ተማሪ ለምን ቀሚስ እንደማለብስ እንደሚያጠያይቅና እግር ቢኖራት ትለብስ ነበር ሲል ሰምቻለሁ ለዚህ በክብሬ ላይ ለተሰነዘረ ጥፊ ከተግባር የተሻለ መልስ እንደማይኖር በማግስቱ ወደ ቤት ሄድኩና የአራት ዓመቷን ይህቴን ልጅ ውሃ ያልነካው ስኮትሽ ጉርድ ቀሚስ ይዤ ወደ ዩኒቨርሲቲ ግቢ ተመለስኩ አባቷ ከእንግሊዝ ሀገር ያመጣላት ነበር መኝታ ክፍሌ እንደደረስኩ ያንን ዘግናኝ አጭር ጉርድ ቀሚስ ለበስኩና እየተወረገረግኩ ወደ ተማሪው ሻይ ቤት ሄድኩ ምሳ እንደተበላ ስለነበር ሻይ ቤቱ በተማሪ እንደሚታጨቅ አሳምሬ ያውቃለሁ በእውነቱ ከሆነ ያ የህግ ተማሪም ሆነ ሌሎች እንዲያውኝ ቋ እያልኩ ገባሁ ወደ ባንኩኒው ሄጄ የሚጠጣ ገዛሁና ከጓደኞች የተቀላቀልኩ ላሳ የፈለግኩትን ካሳየው በኋላ ወደ መኝታ ክፍሌ መመለስና ሌላ የማያሳጣ ልብስ መልበስ ነበረብኝ መለያየት ሞት ነው ላይ ስደርስ ግን ሐሳቤን ቀይሬ ወደ ሥነ ጥባባት ሕንፃ ታጥፍ ሄድኩ ከዚያ በገባሁበት ተመልሽ ወጣሁና ወደ መኝታ ክፍሌ ሳመራ አንድ ሰው ትከሻይን መታ መታ አደረገኝ ተሽከርክሬ ዞርኩ ጌታቸው ነበር ሳየው ደነገጥኩ የህቡ ማዕረጌን ያረከስኩት መሰለኝ ደሜ ወደ ፊቴ ሲንፎለፎል ታወቀኝ ሀፍረት አሸማቀቀኝ እርሱ ጥቁር ኮፍያ ደፍቶ ባለነጭ ፍሬም የንባብ መነጽር ሰክቶ ሽማግሌ መስሏል ጌታቸው ምን አመጣ አልኩት ሳይናገር ወደ ግቢ በመምጣቱ እንደ መናደድ አድርጎኛል እሁድና ቅዳሜ አላገኘሁሽም ደጋግሜ ደውየልሽ ነበር ላገኝሽ ብዬ መጣሁ አለ አይን አፋር ፈገግታውን ብልጭ አድርጎ ይቅርታ ቤት ስላልነበርኩ ነው ከጥቂት ደቂቃዎች በፊት ደረጃውን በሩጫ ስትወርጃ እየሆሽ እጅሽን ይዤ ላስቆምሽ ብል መንጭቀሽኝ ሮጥሽ አለ እየሳቀ ዊ ሀፍረት በሞላ ክብደቱ ደፈጠጠኝ አንድ መማሪያ ክፍል ፈልገን ጥቂት ለምን አናወራም ሁኔታውን ሳየው የተረጋጋ አልመስልሻለኝ ኮፍያውና መነጽሩ ፊቱን ለመደበቅ ብሎ ያደረጋቸው እንደሆኑ ደረስኩበት ስለለበስኩት ጉርድ ቀሚስ ምን አስቡ ይሆን ብያሰብኩ እንደዚህ ለብሻ አይቶኛ አያውቅም። እስከዚያ ቀን ድረስ የግቢ አኗኗሬን በጥበብ ከእሱ ደብቄው ኖሬ ያለሁ በቀሚሴ ምክንያት የተሰማውን የጥላቻ ምልክት ለማየት ፊቱን በአንክሮ ተመለከትኩት ምንም ላገኝ አልቻልኩም እስከ ሦስተኛ ፎቅ ወጣንና አንድ ባዶ ክፍል አገኘን እዚያ ገብተን በመጀመሪያ ረድፍ ካሉት የእንጨት ወንበሮች በአንደኛው ላይ ጎን ለጎን ተቀመጥን እርሱ ዝም እኔም ዝም ጸጥታው አደንቋሪ ሆነ ምን እንደምልግር አገባኝ? ገባኝ ያንን መከረኛ ጉርድ ቀሚስ አስር ጊዜ ቁልቁል እየሳብኩ መቁነጥነጥ ብቻ የተራቆቱ ጭኖቼን እያየ እንደሁ ብዬ ሰረቅ አድርጌ ያየሁት እርሱ ግን ፊት ለፊት በባዶው ላይ አፍጥጧል በግንባሩ ላይ ላቡ ችፍፍ ብሏል ህይወት አለ ድንገት በሚንቀጠቀጥ ድምፅ ይህን ልነግርሽ ካሰብኩ ብዙ ጊዜ ሆነኝ ግን አልቻልኩም ድፍረት አጣው ወኔ ከዳኝ ምን ሌላይ ነው በሚል አይነት ተመለከትኩት ወይኔ ሊለኝ የሚችለውን ሳስበ ፍርሃት አርበደበደኝ እንዴት እንደሚባል አላውቅም ምን በጣም ወድሻለሁ አለ በእንግሊዝኛ ከንፈሮቹ ይንቀጠቀጣሉ አንድ በት የተዘጋ ቀኝእጄን ሲይዘኝማ ከፍርሃቴ የተነሳ ህሊናይን ልስት ነበር በውጁ ይንቀጠቀጣል እርሱም ሊናገር ፈልጎ ነበር ግን ከንፈሮቹ ተንቀጠቀጡበት ለተወሰኑ ደቂቃዎች ጸጥታ ሰፈነ ዝንታ ዓለም መስሎ ተሰማኝ ምን ያህል እንደምወድሽ ልነግርሽ ያሰብኩት ስለ ባቡር እያጫወጥሽኝ ነበር ወደ ሐረር ከመሄድሽ በፊት ማለት ነው አለ ግንባሩን በእጆቹ ጌጠረገ አፍታ ቁም አለና ግን አልቻልኩም ሲል ቀጠለ ድፍረት የለኝም እነዚያና አስቂኝ ታሪኮች ስታወሪልኝ ብቻ ነው ትንሽ ዘና ያልኩት ከተዋወቀን አስር ወራት ያህል አለፉ በመጀመሪያ ቀን ስንገናኝ በደንብ ትዝ ይለኛል ወደ እኔ ስትቀርቤ የተደናገረኝ እንዳንቺ ያለች ልጅ አልነበረም የጠበቅኩት እንዴት ያኔ ሳገኘው ግራ የተጋባውና የተደነጋገረው በሐሳቤ መጣ ማለት ምን መሰለሽ እንዳንቺ ያለች ልጅ አልነበረም የጠበቅኩት ችን ምን ላደርጋት ነው የላኩልኝ አልኩ በሆዴ ወደ እኔ እየቀረብሽ ሳለሽ ያ ትልቅ አፍሮሽና የለበስሽው ቢጫ ሹራብ እስካሁን ትዝ ይለኛል እንዴ እች ማለት ትሆን አትችልም አልኩ በሐሳቤ እኔ አገኛለሁ ብዬ የጠበቅኳትን አይነት ሰው አትመሲማ ተሳስቼ ኖሯል ሰውን ባለባበሱ ወይንም በጸጉር አበጣጠሩ ማወቅ አይቻልም ምን አይነት ልጅ እንደሆንሽ ለማወቅ ግን ብዙም ጊዜ አልፈጀብኝም ያን ለት የሚሄድበት ብርቱ ጉዳይ የነበረኝ ቢሆንም አንቺን ካገኘዎች በኋላ ግን መሄድ አልቻልኩም እንደ እውነቱ ከሆነ ያን የውኑ እጅሽን ለሰላምታ ዘርግተሽ በፈገግታ ስትቀርብኝ እዛው ላይ ነው የወደድኩሽ አንበሳ ግቢ ሄድን የዚያን ዕለት ያጫወትሽኝን ሁሉ አንድ በአንድ እስከ ዛሬ አስታውሰዋለሁ ምን ያልቀባጠርኩት ነገር አለ አሁን ሳስበው አፍራለሁ ለምን ምን የሚያሳፍር ነበረው ሲላቋረጠኝ እያንዳንዷ ደቂቃ ዝናኝ ነበረች ይበልጥ ደግሞ ትጥቄን ያስፈታኝ የዋህነትሽ ነበር እጅግ ነበር ልቤን የነካው ከዚያ ወዲህ በሁሉም ዘርፍ በከፍተኛ ደረጃ ስለታሳይ በምታደርጊው ነገር ሁሉ የምታሳዩን ስነ እና ቆራጥነት በጣም ነው የማደንቀው ያውም ስለምን እንደሆን እንኳን በቂ ግንዛቤ ሳይኖርሽ ይሄ በእውነት በጣም የሚደነቅ ነው እንደማፈቅርሽ ለነገርሽ ካሰብኩ ቆይቻለሁ ግን ከምንሰራው ነገር ጋር ይጋጫል እያልኩ ከራሴ ጋር ታገል ነበር እኔም ራሴ በሚስጥር ወደውና አደንቀው ነበር ሆኖም ለእሱ የነበረኛ ክብሮት የተሞላበት አድናቆት ከመጠን ያለፈ በመሆኑ እንዲያውቀው ለማድረግ ገና ድፍረቱን አላገኘሁም ሆኖም በቀላሉ ፈገግ ማለቱና መዝናናቱ ቀለል አድርጎልኛል አንዳንዴ እንዲያውም የራሱ በሆነ ምስጢሩ በማይገባና ድፍንቅል በሆነው ዓለም ውስጥ ብቻውን የሚኖር ይመስለኝ ነበር እንዲያም ሆኖ ወደሱ ተስብ ያለው አንጎሌን ያነቃቃልኛል ልቤንም ያስሮጠልኛል በደርባባ ነፍሱና በአይን አፋር ተፈጥሮ ተማርኪ ያለሁ ለንድፈ ሐሳባዊ ግንዛቤ በነበረው ጥማት ተደመምኩ የእኔን አእምሮ በማርክሲዝም ለማበልጸግ ይሁነኝ ብሎ ተሯርጧል። ብዙ ጊዜ በጥያቄ የሚያፋጥጠኝን ነገሩን ብፈራውም ለውይይት የምንገናኝባቸውን ቀናት በናፍቆ ተጠብቃቸዋለሁ እኔ የምወደው ወለድ ድርሰቶችን ማንበብ ነበር እሱ ግን በውስጤ የንድፈ ሐሳብን ሀያል ፍቅርና ጥማት አዲስ እሳት ለኮሰብኝ ያን ዕለት ስወጣ በጀብደኝነት ስሜት ተወጣጠር የነበርኩት ልጅ ወደ መኝታ ክፍሌ ስመለስ ግን እጅግ በጣም ገራም ሆኜ አደብ ገዝቼ ነበር ምን ያለሽ እዚህ ጭርቀሚሱ ላይ ስለ ጌታቸው ስትናገሪ የፍቅር ነገርም ቢኖርበትም አብዛኛው ነገር አንዳንዴ እንዲያውም የራሱ በሆነ ሚስጥሩ በማይገባና ድፍንቅል በሆነ አለም ውስጥ ብቻውን የሚኖር ይመስለኝ ነበር ያለሽ እኔም ራሴ በሚስጥር ወደውና አደንቀው ነበር ያለሽ እንግዲህ መልስ ግን አልሰጠሽም እንዲያም ሆኖ ወደሱ ተስቤ ያለሁ አንጉሌን ያነቃቃልኛል ልቤን የሚያስሮጠልኛል በደርብ ነፍሱና በአይን አፋር ተፈጥሮ ተማርክ ያለው ለንድፈ ሀሳባዊ ግንዛቤ በነበረው ጥማት ተደመምኩ የኔን አእምሮ በማርክሲዝም ለማበልጸግ ይሆነኝ ብሎ ተጣጥሯል ብዙ ጊዜ በጥያቄ የሚያፋጥጠኝን ነገሩን ብፈራውም ለውይይት የምንገናኝባቸውን ቀናት የምጠብቃቸው መናፍቆት ነው ያለሽ እና ሁለት ወጣቶች ሁለት የተዋደዱ ወጣቶች ግን ይሄ የተለመደው ፍቅር እንደምንለው የወጣቶች የአካል ለአካል መፈላለግ ነው እዚህ ውስጥ ግን የአእምሮ ጉዳይ ነው እና አሁን ላሉ ወጣቶች የሚከብድ ይመስለኛል ይህን ማስረዳት እና ብዙ ጊዜ በዚህም በኩል ጥያቄ የሚመጣብሽ ይመስለኛል ህይወት እስካሁን ፍቅሩ ላይ ብዙ ጥያቄ አልመጣብኝም ግን አንዱ እኔ እስከዛ ጊዜ ድረስ እጠረጥራለሁ እንጂ ጌታቸው ለእኔ እንደዚህ አይነት ስሜት አለው ብዬ ብዙም አላውቅም ማውቅበት ሰአት አለኝ የሚመስለኝ ግን ደግሞ በጣም ስለሚኮሳተርና ስራው ላይ ስለሚያተኩር አይ ዝም ብዬ ነው ጭንቅላት ውስጥ የሌለ ነገር እንደው ለራሴ የምፈጥረው እያልኩንት ግን አስቸጋሪ ነው ምክንያቱም ስራንና በኋላ ሱም እኮ ይለል እንዲ አይነት ስሜት ነበረኝ ግን ከምንሰራው ስራ ጋር ይጋጭብኝ ይሆናል ብዬ ነው እስከ ዛሬ ድረስ የያስኩት አይነት ነገር ይላል ና በዛች ቀጭን እንትን ላይ ነው የምትሄጁ ያለሹ በኋላ ግን ስራው እየተዋጠ ምልሽ አሁን እኔ ለአንሳ እንጂ ይሄንን የፍቅር ታሪክ እንደሚባለውም አደለም ማለት እኔና ጌታቸው ቁጭ ብለን ስለ ፍቅርም አናወራም አታዋሪም ከበስተኋላው አለ ነገር ግን ከዛ ውጪ ስራሽ ላይ ነው ትኩረቱ ትናንሽ የመተሳሰብ ምልክቶች ብልጭ ሊሉ ይችላሉ እዛና እዛ ቡና አይነት ቀሚሳ ትልበሺ ልትባይ ትቻያለሽ ልትጋብዥ ትቻያለሽ አብሮ አንዴም ቢሆን ቲያትርም እንትን ብያለሁ ብዙ ጊዜ ደግሞ ይቆጣኛል መንገድ ላይ ስቴጂ ዝም ብለሽ ነው የምትሄጁ አካባቢሽን መቃኘት አለብሽ ለአደጋ ልትጋለጭ ትቻያለሽ እና እሱ ትንሽ አንዳንዴ እንዲሁም ትንሽ እንደ ቆጣ እንደማለትም የሚልበት ሰአት ነበር እምንኝ ናቸው እንግዲህ ምልክቶቹ እንጂ ከዛ ያለፈ ነገር አይኖርም ዘመኑን ነው እንግዲህ ዘመኑ ምን አይነት እንደነበረ ምን አይነት ለአንድ ነገር ለአንድ አላማ የመጽናት ነገር እንዳለ እንዲገነዘቡ ብዬ ነው የሚያደምጡን ሰዎች ትኩረቱም አንድ ነገር ላይ ብቻ ነው ያም ደግሞ አንድ ለውጥ የማምጣት ነገር ነው በነገራችን ላይ አሁን አንዳንድ ጊዜ ከሰዎች የሚሰነዘሩ አስተያየቶች አሉ እንዲህ አይነት ነገር ይሀፓ ውስጥ ያለ ጭራሽ የማይመስላቸው ሰዎች አሉ ግን ብዙ ሰው ደግሞ ጥንድ ጥንድ እኮ ነበረ ግን ያ ማለት በአንድ በኩል እኮ ሰዎችም ነበርን አይደል እንደ እና የሰው ማንኛውም አይነት ሰው አይነት ግንኙነት ይኖርሻል ግን ደግሞ እንዳልሹ ትኩረቱ ቅድሚያ የሚሰጠው ሁሉ ነገር የድርጅቱ ስራ ነው ያንቺ ስሜት ያንቺ ሌላው ነገር ትርፍ ነገር ነው እንጂ ነበረ እሱም እኮ አንድ ቦታም ላይ እንደዚሁ ይጠቀሳል የመጀመሪያ መጀመሪያ ላይ ትኩረትን በፖለቲካው ላይ ብቻ የማድረግንና ይሄኛውን እንደ ሽንፈት የመቁጠር ነገር መኖሩንና ግን አስፈላጊ ነው የሚልበት ቦታ አለ አንድ ቦታ ላይ በውይይቶች ውስጥ አንድ ጓደኛው እንደው ማቴዎስ ያልኩት ጌታቸው ላብዮቱም ጥሩ ነው ማለት ሁሉ እንዲህ ማለትን አላቅም ነበር የጀመረበት ሁሉ ጊዜ ነበርና አላደ እና አንዳንድ ጊዜ ማስታውሰው እንዳውም እዚህ ላይ ያልጠቀስኩት መጽሐፉ ላይ ይህ እንዳልኮ የባህታዊ ኑሮ አስፈላጊ አይደለም የሚልበት ሰዓት ነበር ግን እሱ ራሱ ያው እንደ ባህታዊ ነበር የሚኖር የነበረው በአብዛኛው ጊዜውም አመችም አልነበአልነበረም እንግዲህ ቀደም ብለሽ እንደነገርሽኝ ከትምህርት ቤት ታገዳችሁ ህይወት እና ግን የ66 አብዮት ሁኔታውን አፋጠ ነው የታገዳችሁበት ምክንያት ለዚህ ለረሃቡ ገንዘብ ሰብስባችሁ አስራ አምስት ተማሪዎች ከዩኒቨርሲቲ እንዳትማሩ ተባለ ና ለአንድ አመት ከዛ ውስጥ ያው መለስ ተክሌም አለበት እዚህ ውስጥ ከታገዳችሁ በኋላ አብዮቱ እንግዲህ እየተፋጠነ መምጣቱ እነኝህን ነገሮች ቀየራቸው ይመስለኛል በዚህ መሀል ጌታቸው ታስሯል ግን የት እንዳለም አታውቅ ፍለጋም አልሄድሽም የት ብዬ